እያየን ነው እያየን ነው ጥሩ ነው Thank you.
ለረጅም ጊዜ ጋዜጣዊ መግለጫ ከኮሮና በፊት እንጂ በኋላ ጊዜና ኮሮና እንግዲህ ሚቲንግ ባለ ዲቫይድ ኢንተርቬንሽን የሚባላል እግዚአብሔር ቃል ማመጣ ጋር እግዚአብሔር ከሚዲያ ጋር ብዙ ጊዜ ከዛ በኋላ ተገናኘንም። ዞሮ ዞሮ እንኳን ደህና መጣችሁ። ከዛ በሁለት ቋንቋ እናነባለን። ቶኪንግ ፖይንታችን ዝርዝር ድርሰት ከመጻፍ ይልቅ መነጋገሪያ ነጥቦችን የሰጠናችሁ እሱን እናነብላችሁና ወደ ጥያቄ እና መልስ እንሄዳለን። ቢቻል በሁለት ቋንቋ ካልሆነም በሶስት ቋንቋ። ስለዚህ በአማርኛ ኦቦ ሱልጣን ያነብልናል። ኦቦ ሱልጣን የቀድሞ የኦዳ ሊቀመንበር ነው። አሁን እኛ ጋር ደግሞ የስራ አስፈጻሚ ኮሚቴ አባል እና የኮሚኒኬሽን ኃላፊ ነው። ያነብልን ቶኪንግ ፖይንቶቹን ያነብልናል፣ መነጋገሪያ ነጥቦችን። ከዛ በኋላ ጥያቄ እና መልስ እንሄዳለን። እንኳን ደህና መጣችሁ። ቦታ ተቀያዩ። እሺ፣ በቅድሚያ ፍሬያችን እና ክብራችሁ ስለተገኛችሁ እናመሰግናለን። እንግዲህ የዛሬው መግለጫ በሁለት መሰረታዊ ጉዳዮች ላይ ያጠነጥናል። የመጀመሪያው የፖለቲካ ውድቀት፣ የእርስ በርስ ጦርነት እና የኢኮኖሚ ቀውሱ የተሳሰሩና ኢትዮጵያን እያመሱ ያሉ እያናጉ ያሉ ችግሮች መሆናቸውን፣ ሁለተኛ ደግሞ ከሀገራዊ ውይይት ውጪ ሀገሪቱን ለማዳን የሚያስችለን ሌላ የተሻለ መንገድ እንደሌለን የምናሳስብበት ነው። ወደ ዋና ነጥባችን ስንገባ እንግዲህ በቆዳ ስፋቱም ሆነ በህዝብ ብዛት የሀገሪቱ ትልቁ ክልል የሆነው የኦሮሚያ እና ሰፊው የኦሮሞ ህዝብ ባለፉት አራት ዓመታት ሰላም እና መረጋጋት አግኝቶ አያውቅም። አሁን እየተናገርን ባለንበት ሰዓት በኦሮሚያ የተለያዩ ዞኖች ከፍተኛ የእርስ በርስ ጦርነት እየተካሄደ ይገኛል። ይህም የእርስ በርስ ጦርነት ከዓለም እይታ ተደብቆ ነው እየተካሄደ ያለው። በተለይም ከቅርብ ጊዜ ወራት ወዲህ በንጹሐን ዜጎች ላይ የሚደርሰው ጥቃት በእጅጉ ጨምሯል። ባለፉት ጥቂት ወራት በኦሮሚያ ብቻ ከ297 በላይ ንጹሐን ዜጎች በመንግስት ታጣቂ ኃይሎች ሲገደሉ በርካታ ቤቶች ተቃጥለዋል። በጦርነቱ ምክንያት ከ500,000 በላይ ዜጎች ተፈናቅለዋል። በመቶ የሚቆጠሩ ትምህርት ቤቶች ተዘግተዋል። ሆስፒታሎች እና የጤና ጣቢያዎች ከአገልግሎት ውጪ ሆነዋል። ሰዎች ያለ ፍርድ ቤት ትእዛዝ በገፍ ይታሰራሉ፣ ማሰቃየት ይፈጸምባቸዋል። ከፊሎቹ ያለ ፍርድ ይገደላሉ፣ የተወሰኑት ደብዛቸው እንዲጠፋ ተደርጓል። በኦሮሚያ የፍትህ ስርዓቱ እጅጉን ተዳክሟል። የፍርድ ቤት ውሳኔዎች ብዙውን ጊዜ በአስተዳደር አካላት ችላ ይባላሉ። በደቡብ ኦሮሚያ የኦሮሞ አርሶ አደሮች እና አርብቶ አደሮች በሚሊዮን የሚቆጠር ከብቶቻቸው በድርቁ ምክንያት ስላጡ፣ በቦረና ዞን በቅርቡ እንደተመለከትነው አርሶ አደሮች ልጆቻቸውን እንደ በሬ ጠምደው መሬታቸውን ለማረስ የተገደዱበት ሁኔታ ውስጥ ይገኛሉ። በተለያዩ የሀገሪቱ ክፍሎች በተለይም በሰሜን ኢትዮጵያ ከአንድ ዓመት ከስምንት ወር በላይ የቆየ እርስ በርስ ጦርነት በመቶ ሺዎች ለሚቆጠሩ ሰዎች ሞት
ለሚሊዮኖች መፈናቀልና በመቶ ቢሊዮን ብሮች ለሚገመት ንብረት ውድመት ምክንያት ሆኗል። በሀገሪቱም ወደ ፍጹም ውድቀት እንድታመራ አድርጓታል። ትግራይ፣ አማራ፣ አፋር፣ ኦሮሚያ፣ ቤንሻንጉል ጉሙዝ ክልሎች በዋነኝነት በጦርነቱ የተጠቁ ሲሆን ሁሉም የሀገሪቱ ክልሎች በጦርነቱ መዘዝ እየተሰቃዩ ይገኛሉ። በአማራ ክልል በመንግስት በአማራ ክልል መንግስት የሚታገሉ ፋኖ እና የአማራ ሚሊሻና ልዩ ኃይል በትግራይ፣ በአማራ፣ በኦሮሚያ እና በቤንሻንጉል ጉሙዝ ክልሎች ሰላማዊ ዜጎችን በጅምላ በመጨፍጨፍ ቤት በማቃጠል የቀንድ ከብትና ሰብል ዝርፊያ ላይ ተሰማርተው ይገኛሉ። በአማራ ክልል ጦርነቱን ተከትሎ የተፈጠሩ የተደራጁና የታጠቁ ህገወጥ ኃይሎች ለክልሉም ሆነ ለጎረቤት ክልሎች ከፍ ሲልም ለሀገሪቱ የሰላም ጠንቅ እየሆኑ መጥተዋል። ሃይማኖታዊ ጥላቻ እና በተለያየ የዘር ሃይማኖትን እየለዩ የሚፈጸሙ ጥቃቶች የሰውን ህይወት መጥፋታቸው እየጨመረ ሲሆን አጥፊዎች ለፍርድ ቀርበው ሲቀጡ በሚዛን አይታየም። ለችግሩ የቅርብ ጊዜ ማሳያ የሚሆነው በጎንደርና በደባርቅ ከተሞች በሙስሊሞች ላይ በተፈጸመው ጥቃት 20 በላይ ሰዎች መገደላቸው እና በርካታ መስጊዶች መቃጠላቸው፣ ወራቤ ከተማ በቤተ ክርስቲያኖች ላይ የተፈጸመው ጥቃት ማሳያዎች ናቸው። በጦርነቱ ምክንያት ሀገሪቱ በአሁኑ ጊዜ በከፍተኛ የኢኮኖሚ ቀውስ ውስጥ ወድቃለች። አርሶ አደሮች የሚቀጥለውን ምርት ማምረት አልቻሉም። መሰረታዊ ሸቀጦች እጥረት፣ ከቁጥጥር የወጣ ከቁጥጥር ውጪ የሆነ የዋጋ ንረት፣ ከፍተኛ የንግድ ልውውጥ መጠን መቀነስ፣ የውጭ ምንዛሬ እጥረት፣ የካፒታል ከሀገር መሸሽና የውጭ ቀጥታ ኢንቨስትመንት መቀነስ አሳሳቢ ደረጃ ላይ ደርሷል። በመቶዎች የሚቆጠሩ ፋብሪካዎች ተዘግተዋል። ይህም በተራው ህዝባችን ላይ ችግር እየፈጠረ ስራ አጥነት እንዲስፋፋና ከአየር ንብረት ሁኔታዎች ጋር ለውጥ ሁኔታዎች ጋር ተዳምሮ በአንዳንድ የሀገር ክፍሎች ረሃብን አስከትሏል። ጦርነቱ እንደ አጎዋ ያሉ የንግድ ሽርክና ማቋረጥን ጨምሮ የውጭ እርዳታን፣ የበጀት ድጋፎችና ዓለም አቀፍ ብድሮችን ማቋረጥ፣ ዲፕሎማሲያዊ መገለልና የኢኮኖሚ ማዕቀብን አስከትሎብናል። የእርስ በርስ ጦርነቱ መቋጫ ካላገኘ የሀገሪቱ ፖለቲካዊና ኢኮኖሚያዊ ቀውስ የበለጠ እየተናከረና እየተወሳሰበ መሄዱ አይቀርም። የሀገሪቱ የፖለቲካ ውድቀት፣ የእርስ በርስ ጦርነቱና የኢኮኖሚ ቀውሱ በቀጥታ የተያያዙና የተሳሰሩ ናቸው። መፍትሄው ጦርነቱን በማስቆም ችግሮቻችንን ወደ ፖለቲካ የድርድር መድረክ ማምጣት ነው። በድርድር ላይ የተመሰረተ የፖለቲካ ፍኖተ ካርታ ቀደም ብሎ ባለመዘጋጀቱ፣ በገዢው ፓርቲ ማናለብኝነት ምርጫው እንዲራዘም መደረጉ፣ የሽግግሩና የለውጡ እድል መጥፋፋትና ብሎም መቀልበስ ወደ ከፍተኛ የፖለቲካ ግጭት እንዲያመራ አድርጎ በመጨረሻም የእርስ በርስ ጦርነት እንዲፈጠር አድርጓል። ይህም የእርስ በርስ ጦርነት ደግሞ አሁን ላለንበት የኢኮኖሚ ውጥንቅጥ ዋና መነሾ ነው። እንደ ኦፌኮ ጦርነቱን ገና ከጅምሩ የተቃወምን ሲሆን ሁሉም ወገኖች ወደ ድርድር እንዲቀርቡ ስንጠይቅ ቆይተናል። ነገር ግን ሰሚ ጆሮ አላገኘንም። የዚህ ጦርነት ዋነኛ መንስኤ የፖለቲካ ልዩነቶችን በትጥቅ የመፍታት ያሰለጠነ የፖለቲካ ባህላችን ነው። በኦሮሚያና በተለያዩ የሀገሪቱ ክፍሎች በመንግስት ታጣቂዎች ጭምር በሰላማዊ ዜጎች ላይ የሚደርሰው ጥቃት በጽኑ እናወግዛለን። በተለያዩ የሀገሪቱ ክፍሎች የሚስተዋሉ ሃይማኖትን ወይም ብሔርን መሰረት ያደረጉ ጥቃቶችን አጥብቀን እንቃወማለን። በቅርቡ በኦሮሚያና በተለያዩ የሀገሪቱ ክፍሎች በሰላማዊ ዜጎች ላይ የተፈጸሙና እየተፈጸሙ ያሉ የጅምላ ጥቃቶች፣ ግድያዎች ገለልተኛ በሆነ ዓለም አቀፍ አካል እንዲጣራና ወንጀለኞች ለፍርድ እንዲቀርቡ እንጠይቃለን። ጦርነቱ በአፋጣኝ እንዲቆም፣ ጉዳዩ ወደ ፖለቲካ ድርድር እንዲቀርብና የህዝባችንን ስቃይ እንዲያቀልልን በድጋሜ እንጠይቃለን። የኦፌኮ እና የኦነግ አመራር አባላትን ጨምሮ ሁሉም የፖለቲካ እስረኞች ያለምንም ቅድመ ሁኔታ እንዲፈቱና ሰላማዊ የፖለቲካ እንቅስቃሴ አካል
እንዲደረጉ በድጋሜ እንጠይቃለን። ሁለተኛ ሀገራችንን ለመታደግ ሁነተኛ ሀገራዊ ውይይት ብቻኛ መፍትሄ ስለመሆኑ ግሮቻችን ዘርፈ ብዙና ውስብስብ ናቸው። ከገዢው ፓርቲም ሆነ ከአንድ የፖለቲካ ቡድን ይገስፋሉ። አሁን ባለው ተጨባጭ ሁኔታ ገዢው ፓርቲ ሀገሪቱን በመምራት ላይ የገጠመውን ውድቀት በቅንነት አምኖ መቀበልና ሀገራችንን የመበየሽ እድል መፍጠር ያስፈልገዋል። ይህን ለማድረግ ደግሞ ብቸኛው መንገድ ግጭቱን ወደ ፍጻሜ የሚያደርስና ሀገሪቱን ወደ መሰረታዊ የፖለቲካ ለውጥ የሚያመራ ሁነተኛ ብሔራዊ ውይይት ማድረግ ነው። ከመንግስት ጋር የሚታገሉ ታጣቂ ቡድኖችን ጨምሮ ሁሉንም የፖለቲካ ኃይሎች ያካተተ የሰፊውን ህዝብ ድጋፍ የማግኘት ብቃት ያለው ነፃ ገለልተኛና ተአማኒ በሆነ አካል የሚካሄድ ሁሉን አቀፍ ውይይት ያስፈልጋል። አሁን በሀገራዊ ውይይት ስም እየተካሄደ ያለው እንቅስቃሴ በሀገራዊ ውይይት ላይ መሳለቂያና ለባራዊ ችግሮቻችንን የበለጠ ሊያወሳስብ የሚችል አደገኛ እርምጃ ነው። ኮሚሽኑም ሆነ ሂደቱ ነፃ ወይም አካታች አይደለም። የመንግስትን ስልጣን የተቆጣጠረው ፓርቲ አሁን ከያዘው ጊዜያዊ ወንበር ላይ ወንበር በላይ እንዲያስብና ሀገርን በማደን ላይ እንዲያተኩር እንጠይቃለን። የብሔራዊ ውይይቱን ሂደትም ሆነ ውጤት ለመቆጣጠር የሚያደርገውን ጥረት አቁሞ የፖለቲካ ምህዳሩን እንዲያሰፋ እንጠይቃለን። በርስ በርስ ጦርነት መሃል አገር አቀፍ ውይይት ማድረግ አይቻልም። ስለሆነም ሁሉም ተፋላሚ ወገኖች በአስቸኳይ ተኩስ እንዲያቆሙና ጉዳዮቻቸውን ወደ ፖለቲካ ድርድር እንዲያቀርቡ እንጠይቃለን። ከአጭር ጊዜ የፖለቲካ ትርፍ በላይ ማሰብ ካልቻልን ህዝባችንን ካለበት ችግር መታደግ አንችልም። ሀገራችንንም ከጥቅላላ ውድቀት ልናተርፋት አይቻልንም። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ግንቦት 4 ቀን 2014 ፊንፊኔ ኢትዮጵያ። በኦሮምኛ ብቻ የምትሰሩ ጋዜጠኞች ስንት ናቸው? ገለቶማ ያምጭቴን ለንገበች ከበጀኒ ንዋገሙ ከሰኒ ገለቶማ ደና መተግሬወን ሐሳ ኢጆ ኮንፈረንስ ኮንፈረንሲ አራ ለማ ከደቀባ ኩፋቲ ሲያሳ ወልወራን ሰፊ ኩፋቲ ዲለብዴ መርሳሌ ረኮ ከለቲ ወልሂደታ ቀበኒፊ ኢትዮጵያ ጎላ ጅረን ተውሳኒ ቲፊ ረኮ ከረቴ ሳበውዳ በሪም ቢዮሌሳ ድርቀም አብርባች ሳተውሳ ይላለታ በልኢነ ለፋቲን ይስተኤ ባኢነ ኡመታቲን ጉድቸ ከንተኤ ናኖን ኦሮሚያ አከስመስ ኡመኒ ኦሮሞ ወጎት አፍረን ደብረኒፍ በልኢነ ለፋቲን ይስተኤ በኢነ ኡመታቲን ጉድ ሸከንቴ ናኖን ኦሮሚያ አከሱመስ ኡመኒ በልጣን ኦሮሞ ወጎት አፍረን ደብረኒ ነጋፍ ተስገቢ አርገቴ ሂምቤሉ ይሮዋማ ሀሳያ ጅሩ ከነቲ ወዲናሌ ኦሮሚያ ገረገራቲ ወልወራንስ ይገነማ እንገላሳ ጅሩ አገዴፈማትን ይንጅራ ኩኒስ ይጃብኛ ጀላ ዶክፈሜ ገዴፈሙት ይጀራ ከሱመቱ ጆተ ሙራሳ አሲቲ ሀሊላን ለሚሌ ነጋ ኢራ ገሃጅሩ ደረን ደበሌ ጅራ ጆተ ሙራሳ ደርበን ኬሳ ኦሮሚያ ቁፈቲ ለሚሌ ነጋ ዲፕሎማፊ ሰገልተሚ ቶርባ ሁምኖተ ሞቱማቲ ዮዋጄ ፈመን መኔ ሄዱ ወተኒ ጅሩ ሁመኔ
menehe gubatani jiru sababa waranatin namoni kumati pashani ol taan yogukan menehe barnota ibozati lakaya mani chufamani hospitala fi wikulen faya chufamani tajajila ala taani jiru namoni ajaja mana muktitin ala hidamu hirarbis irratiga gefamu chinan mukti male ajefamu chinan ukkan famane dabas ifam sirni haka akkamale lafate jira ajajme namuti qama bulchin satin salpat irradabrama kiba romiat osise tulafi onnam plan romo sababaun gatin lon milyona tallakamu yodabu godina boranati onnam plan romo ilman ufi akkakoti yot chamade lafa ufi akkakotu dirkame jira senadira isa kesati ummanni oromo gijira godina boranati onnambulan oromo ilman ufi akkakotiyot chamade lafa ufi akkakotu dirkame jira Senat era isa kesati umman oromo gidira kana arge himbe edowan garagara biyati oromon biyati esubatu khaba ethiopia wogota to kofi yot sadeji olive warani gete famajru du alamota kumota kibat lakha manif ukati milionotaf banchau qabenya bibi bilionota kibat lakha mof sababat ejira biyatis gara karkara gaga ama wali galat besejra nanolenti cry afar romia fi bencham gumus kallatin yohuboman nanolen irrahafanis hala wal waranchatin mi damajir humnoni fanno milisha fi humni adananno amara tinde garaman nanole amara romia fi bencham gumus jalatti ajjecha lamile laga mana gubu samicha midani fi loni irratti bal inan wopani argamu nanno amaratti warani kaaba hordofe umnoni seran ala gurmawani hidatani sochuan bal inan bulacha yorufan nagenya nanicha nannole ollati fi biyagutu fi soda nagenya taani joru jipan amanti fi halilla amanti addabase marsa garagaran rawatama rawatamun lamilen lupuda dabani kan bala ufe dabani kan dabala ufe yotau wardi badige seraf yatani yo adabaman heddu mulal rakko kana fakenya kan tau gala gondariti fi dabra idabakiti ajesha muslimota didama olifi barbaresu masjidota akasumas halilla basiskana magala warabetti dihenna kana gaggefaman kasunni dandama sababa waranatin irwamma kana biyattin kufati dinagde hama kesa dande jirti tebulan omishu hindandene hankuna meshane ura kanayin sajirenya to anno ala darbe garmale kabbanau daldala hankina sharafa ala hama kapitali biya miliku hama fi investmentin ala garmale hirachun umamejira washalen ibotatila kaman chufamanijir kunis juru ummata irratti hammese hoji abdumma babadisejira sababa ongetin hankini roma umame gara onget gara belat jijirame jira wamichi waranichi muramu wali wahirumma daldala akka agawa dabalate deggarsa bajetafi liqibi yota ala irra argamu akka adda muramu yogodu wokopi dilagdefi diplomasi ordofsisejira wal waransi yo furmata hin agatin raga amni siyasafi ufati dilagdefi yatti daran hammata fi waltata demu isa inafu ufatin siyasa biya wal waransi fi ufatin dilage kallatin kan wal qabatani fi walittidama qabaneda furman nisas
ወራ አንሰጣቡን ረኮሌ ኬኛ ገረመሪ ድሬ ሲያሰት ዴቢሱ ቆፋ ተርሲሞት የሆምሰ ሲያሳ መሪ ረቲ ሁንዳይ ዱርሴ ቆባዩ ደቡን ፓርቲን ብያ ቡልቹን ሄረ ጨብሴ ክለኖ ደገርሱን ጨራን ጅጅረማፊ ጨሆምሳ ኪሳሰሙፊ ወለሙን ይሳ ገረ ወልቲ ቡኢንሰ ሲያሳ ወላና አካዴሙፊ ቱመይረቲ ወልወራንሳ አማ ኡሜ ጅራ ወልወራንስ ኩኒስ ኩፋቲ ዲነጌ ኬሰ ጅሩ ለሌ ጅራ አከካፋውቲ ደልቀቡ መራ ዋሚቻ ከን ወራኒቸ ከንበላለ ፈነዮተው ገሬን ሁንዲ ገረ መሪነጋ አከዲያተን ያማቱሬ ገሩ ጉረኑ ደጋሁ ይናርጋኔ ቡርቃን ኡሙራ ወራነ ከና አዳ ሲያሳ ወደት ሐፋ ራገሩማ ሲያሳ ኩምናንፍሩ ኬሳበሁ እንደንዳሚኒና አጀቻ ለሚሌ ነጋ ሮሚያፊ እጆወን ብየቲ አዳዳት ሙኖተ ሞቱማቲ እንደበለቴ ራው ተማጅሩ ጭምስኔ በላል ይፈልል ሃሌለወን አመን ታፊ እኙማ ሰባደሁ ወደቴ ራውተሙ ከሙ ኒበላል ይፈልና አጀቻ ጁምላ ለሚሌ ነጋ ይረቲ ሮሚያ ፊና ኖሌ ብየቲ አዳዳት ይሄኛ ከና ራውተመኒ ፊ ራውተማጅረን ቃመ ኢሊላ ዱኛ ቢሊሰቴን አከቁልኩሌ ፈመኒ ፊ የከምቶኒ ሴራፍ አከዲያተን ጋፈና ሉካስያ አተተማን ዳበቴ ወልወራንስ አከጎለ በሙ ኢሚችገራ መሪሲያሳ አከዱኩን ፊ ዳጋምኒ ኡመተከይና ይረጋሃጅሩስ አከህርቀቱ ጋፈና ወገንሰ ኦላኖ ካፋኦ ፊ አባኦ ደበለቴ ኢለምቶኒ ሲያሳ ሁንዲ አከሂከመኒ ቃመ አደንሰ ሲያሳ ነጋ አከታሲፈመን ይረደግን ጋፈና ለመፋ ብየቴኛ በራሩፍ መሪ ብዮሌሳ ዱጋ ፍርማተ ፊለኖ ህንቀብነ ተውሳ ረኮሌን ኬኛ ሄዱ ፊ ወልጠጣል ሁምነ ፓርቲ ብየ ቡልቻ ጅሩስተኤ ገሬ ሲያሳ ፈኮኦል ቀበተማ አመጅሩን ፓርቲን ብየ ቡልቹፊ ፋቲ ሀማ ቡልቺንሰ ብያ እረቲ ይሰሙደቴ ሀቁማን አመኔ ሁለቹን ጨራ ብየ በራሩ ኡሙን ይሰራ ይገማ ከነጎቹፍ ኢሞ ከራን ፊለኖ ሂንቀብኔ መሪ ብዮሌሳ ሁንደገሌሳ ጋ ከንቃማ ወለባፊ አመነማተኤን ገብጌፈሙ ደገሰ ኡመተ በልጣፊ ከን ሂደተኒ ሞቱማ ፈልማጅረን ደበለቴ ኡምኖተ ሲያሳ ሁንደ ሀመተ ተውይሳ ይረዴቢን ይብሲና የሮአማ ከና ሶቺን መቃ መሪ ብዮሌሳቲን ገብጌፈማጅሩ አዴም ሰቆሳ ተው ቢረ ደርቤ ረኮሌ ጅረን ከንደረን ሀሜሱ አዴምሰ በላቀቡዳ ኮሚሽኒን ጃረሜስተ አዴም ሲሳ ወለባስ ይርማቺሳስ ሚጂ ፓርቲናንጎ ሞቱማ ተዋቴ በርምጩማ አመ ቀበቴ ጅሩ ኦሊቲ አካያዱፊ ብየበራሩ ይረቲ አከብየፈቱ ጋፈና አዴም ሳስተ ወአመሪ ብዮሌሳ ኮበት ተዋቹ ጎዱ ዳቤ አርዳስ ያሳ ከበኑ ጋፈና ወልወራን ሰጅዱቲ መሪም ቢዮሌሳ ገጥየፈሙ እንጂሩ ከናፉ ቃሞሌ ወሉ ወራና ጅረን ሁንዲ ዱካሰጣቡን ዲማ ኢሳኒ ገረመሪ አርዳ ሲያሳ አከዲየፈተን ጋፈና ጓ ሲያሳ የሮ ገባባ ጫላ የሮ በልፍኔ ያዱ ህንደንዴኘ ኡመተ ኬኛስ ጋጋማ ኢራሆልቹ ብየኬኛስ ኩፋቲ ወሊገነ ኢራ በራሩ ህንደንዴኙ ለቶማ ኮንግረሲ ፌዴራል ኦሮሞ ጃምሳ አፉር ኡምለማ አፉር አፉር አከለ ኮብስ ኢትዮጵያ ፊንፊኔ ኢትዮጵያ አማረንዳ ቤት ወንጀል አይተካው ሰገሌ ዳፉ አፋላችሁ ራንዱባና
ወሪ ለምን ተቆ ጋቢ ተቆ ጋፈተ ኦማዬ ባየ ተናብ ጋቢ ለማ የሮባየ ድደቡ ያልኝ ጋቢ ለማጃና ለማጤና አፋለቱ እንደዚህና ያው በሁለቱ ቋንቋዎች የፈለጋችሁ ማለት ነው። በተቻለ መጠን ከአንድ ወይም ከሁለት ጥያቄ በላይ ባንዱ መጠየቁ ትባለን። ስለዚህ መጀመሪያ በአማርኛ አንድ አምስት ጥያቄ ከዚህ ጋር ልጀምር። እሺ፣ አመሰግናለሁ። በአማራ ክልል መንግስት የሚመራ ፋኖና ሚሊሻ ሰላማዊ ዜጎችን በጅምላ እየተፈጸመ ነው በሚለው ቦታ ላይ በትግራይ፣ በአማራ፣ በኦሮሚያ፣ በቤንሻንጉል ጉዳት ደረሰባቸው የተባሉትን ቦታዎች ተጠቅሷል። ትግራይ አሁን ያለችበት ሁኔታ ይታወቃል እና በትግራይ ደረሰ ላላችሁት ጉዳት ማስረጃ አላችሁ ወይ? የመጀመሪያ ጥያቄ። ሁለተኛው በተቀረው አካባቢስ ሽብርተኛ በመንግስት ሽብርተኛ ተብሎ ተፈረጀው ሸኔ የተባለው ቡድን ማንነት ላይ ያነጣጠረ ጥቃት መፈጸሙ ይሰማል፣ ተጎጂዎችም ይናገራሉ። ስለዚህ ቡድን በዚህ መግለጫችሁ ያጠፋችሁት ለምንድን ነው? የዚህ ቡድን አድራጎት አያሳስባችሁ? አመሰግናለሁ። እሺ፣ እዚህ ተስፋ ለሞንደየስ ከኢትዮጵያ ኢንሳይደር ነው የምጠይቀው። ከዚህ በፊት ይፋዊ መግለጫ አልሰጣችሁም በዚህ ጉዳይ ላይ፣ ለዛ ነው ይህንን ነገር የማነሳው። ከኦነግ ጋር ሆናችሁ የሽግግር መንግስት በኦሮሚያ መመስረታችሁን የሚያውጅ መግለጫ ወጥቶ ያውቃል? በዚህ ጉዳይ ላይ ጥርት ያለውን አቋም ማወቅ ስለምፈልግ ነው ከእርሶ። ሁለተኛው እዚህ ላይ የተነሳ ነገር አለ በመግለጫው ላይ፣ አሁን በሀገራዊ ውይይት ስም እየተካሄደ ያለው እንቅስቃሴ በሀገራዊ ውይይት ላይ መሳለቂያና ነባራዊ ችግሮቻችን የበለጠ ሊያወሳስብ የሚችል አደገኛ እርምጃ ነው ብላችኋል። ኮሚሽኑም ሆነ ሂደቱ ነፃ ወይም ማካታች አይደሉም ብላችኋል። ምንድን ነው የምጠብቁት? ሌላ የተሻለ ኮሚሽን እንዲመጣ ነው ወይስ እንደዚህ ካላችሁ በሂደቱ ላይ ትሳተፋላችሁ ወይ? አመሰግናለሁ። አመሰግናለሁ። ከኦቡንቱ ነው። በኦሮሚያ በተለያዩ አካባቢዎች በመንግስት የጸጥታ ኃይል የጅምላ ግድያ እየተደረገ እንደሆነ፣ የኦሮሞን ህዝብ ከፍተኛ የሆነ ጭፍጨፋ እየተደረገ እንደሆነ የሚታወቅ ነው። ከዚህ ጋር ተያይዞ እናንተም የገለጻችሁት በመግለጫችሁ ላይ የገለጻችሁት ነገር አለ። ስለዚህ አሁን ባለው ሁኔታ ይሄን አይነት ነገሮችን እየሰራ ያለውን መንግስት ከመግለጫ ባለፈ ምን አይነት የሰላማዊ ትግል አድርጋችሁ ጫና ለመፍጠር አስባችኋል? ለምሳሌ እንደ ሰላማዊ ሰልፍ አይነት ነገሮችን ለማድረግ ተዘጋጅታችኋል ወይ አስባችኋል ወይ ነው? ይሄ ሶስተኛ መግለጫችሁ ነው በዚህ ጉዳይ ላይ። ሚያዝያ 1ም ወጥቷል፣ ሚያዝያ 23 ዛሬ ሶስተኛ መግለጫ ነው። ከመግለጫ ያለፈ ነገር በቀጣይ የኦሮሞን ህዝብ ከጭፍጨፋ ለመታደግ ምን አይነት እንቅስቃሴ ታደርጋላችሁ? ሁለተኛው ጥያቄ ደግሞ የምክክር ኮሚሽኑ አጠቃላይ ነባራዊ ሁኔታዎችን የበለጠ በሚያባብስ መንገድ ነው እየሄደ ያለው የሚል ነገር አንስታችኋል። ስለዚህ እናንተስ ዝም ብላችሁ ከመጠየቅ ያለፈ በዚህም ጉዳይ ላይ ምን ታደርጋላችሁ? ከዚህ በፊት የፓርቲዎች የጋራ ምክር ቤት ወደ 13 ፓርቲ የሚሆኑት ይህንን ጉዳይ ተቃውመዋል የሚል ነገር ተነስቷል። ከነሱስ ጋር ሆናችሁ የጋራ ነገር ወይስ የጋራ የእናንተን የግል እንደ ስብስብ የምክክር ኮሚሽን ታቋቁማላችሁ ወይስ ዝም ብላችሁ እንጠይቃለን ብቻ በሚል ታልፉታላችሁ የሚል ነው። አመሰግናለሁ። እሺ፣ ኦኬ። ከሀገሬ ቴሌቪዥን የመጣሁት ፍሬህይወት እባላለሁ። የመጀመሪያው ጥያቄ ይሄ ሁላ ነገር እየተፈጠረ እንዴት ዝምታ መረጣችሁ? እስካሁን ባለው ሂደት ለምንድን ነው ዝም ያላችሁት? ይሄ ሁላ ጦርነት፣ ይሄ ሁላ የኢኮኖሚ ቀውስ እያለ ለምንድን ነው ዝምታን የመረጣችሁት እንደ ፓርቲ የሚለው ነው። ሁለተኛው ደግሞ በብዙዎች የሚነሳው አቶ ጃዋር መሐመድ ስራ አስፈጻሚም ናቸው ምክትልም ናቸው፣ ምንድን ነው ለምንድን ነው ዝም የተባለው በእሳቸው ጉዳይ? ከስር ከወጡ በኋላ የወጣ የተለየ መረጃ የለም። የት ነው ያሉት? እንደ ፓርቲ በስራ አመራር ደረጃ እስካሁን አሉ ወይ የሚለውን ግልጽ አድርጉ። አመሰግናለሁ። አላዛር መኮንን እባላለሁ። ከአዲስ ሚዲያ ኔትወርክ ነው የመጣሁት። በአብዛኛው የኦሮሚያ ክፍል ሸኔን በመቃወም ማህበረሰቡ ሰልፍ እያደረገ እንዳለ ይታወቃልና፣ እናንተ ግን በዚህ መግለጫችሁ ላይ ስለ ሸኔ ምንም ያላችሁት ነገር የለም። በሸኔ ላይ ያላችሁ አቋም፣ ጥርት ያለ አቋም ምንድን ነው የምትገልጹት? ሌላው አብዛኛው የፖለቲካ ኃይሎች መንግስት የህግ ማስከበር አልቻለም የሚል ጥያቄ ያቀርብ ነበር።
ነገር ግን አሁን የማስከበር ዘመቻ በሚያደርግበት እንቅስቃሴ ላይ እንደ ፓርቲያችሁ የተቃውሟችሁን ትግኝትና ከተነሳችሁበት መርህ አንጻር አይጣረስም ወይ የሚል ጥያቄ አለኝ። ሶስተኛና የመጨረሻ ጥያቄ ማድረገው በቅርቡ በአማራ ክልል በጎንደር የተፈጸመውን በመስጊዶች ጥቃት ተከትሎ አንድ መግለጫ ወጣችሁ ነበረ። ይህም መግለጫ በፍኖተ ሰላም ከተማ ላይ መስጊዶች እንደተቃጠሉ የሚገልጽ መግለጫ ብትወጡ ነገር ግን የከተማው አስተዳደርና የመስጊዱ ኃላፊዎች እንዳልተቃጠለ ገልጿል። ዛሬም ይህን ባላችሁበት ንግግራችሁ ዛሬም ደግሞ በርካታ አካባቢዎች ላይ ሰዎች እንደሞቱ ገልጻችኋል። መንግስት ታጣቂዎች ቀድማችሁ ካወጣችሁት ሀሳብ አንጻር እንዴት እንመናችሁ የሚል ጥያቄ አለኝ። አመሰግናለሁ። ይህንን እንዲመልስና ወደ እየተጋገዝ እንመልሳለን። መጀመሪያ ትግራይ አካባቢ ያለው ጉዳት ላይ ያተኮረ ይመስላል። አንደኛው እኛ ጉዳትን ስለምንወድ ወይም ስለምንጠላ ሳይሆን በኢትዮጵያ ታሪክ ውስጥ ምናልባትም ባለፉት 50 ዓመታት በላይም የመጀመሪያ ወያኔ የሚባል የነበረ ከጣሊያን ጦርነት በኋላ የነበረ ሁኔታ እናውቃለን። ከዛ ጊዜ በኋላ ትግራይ ውስጥ ምናልባት የሚያናወቀ አስቸጋሪ ሁኔታዎች ውስጥ ህዝቡ አልፏል። እንደምታውቁት በቀጥታም ሆነ በተዘዋዋሪ በሚዲያም ላይ ሳይሆን አረና ትግራይ ከመድረክ ጋር ስለምሰራ ትግራይ አካባቢ እየተደረገ ሲደረግ የነበረው ሁኔታዎች እናውቃለን። ህዝቡ በጣም ተቆርተዋል። ለምን አንዳንዶች ያን እንደማይገባቸው እና እንዳልገባቸው ለምን በፖለቲካ አይን ብቻ እንደምንመለከቱ አላቅ። በ21ኛው ክፍለ ዘመን ትግራይ ውስጥ ተደርጓል የሚባለው ብዙ ዘግናኝ ነገሮች አሉ። በግልጽ የሚታወቁ ዓለምም ለምርመራ በተባበሩ መንግስታት ድርጅት ደረጃ ኮሚሽን ተቋቁሞ የሚካሄድበት ሁኔታ አለ። ማን ምን አደረገ የሚባለው ደጋግመን እኛ የነፃ ገለልተኛ አካል ያጣራ የሚለው ደጋግመን እናነሳለን። ስለዚህ የእኛ ስጋት ማካት የሚገባቸው ይፈልጋለ ቅማንት አገውና ትግራይ አማራን ጨምሮ እንደሚባለው ከሶስት ሺህ ዘመን በላይ አብሮ የኖረ ህዝብ በእንደዚህ አይነት እልቂት ውስጥ ወደ ታች እና ወደ ህዝቡ ወርዶ እየተደረገ ያለው እየተገፋ ያለው እልቂት እኛ ከመጀመሪያው ስንጠይቅ ነበር። ይሄ ግፋ በሎ ፖለቲካ አዋጣም። ጠቅላይ ሚኒስትሩ ባለበት ስብሰባ ላይ ይሄ ግፋ በሎ ፖለቲካ አዋጣም፣ አብሮ የሚያከባበርና አብሮ የሚያኖር አይደለም። መሰረታዊ የኢትዮጵያ ችግር የፖለቲካ ችግር ነው። ይህን የፖለቲካ ችግር በዋናነት በፖለቲካዊ መፍትሄ ያስፈልጋል ብለን ሁሉም ልምች ነው ያክል ስንናገር ነበር። ዞሮ ዞሮ ለአንዳንዱ ሊሰማ ይችላል፣ ለአንዳንዱ ምናልባት ህወሓት በሰራው ኃጢአት ምክንያት ሊሆን ይችላል። ላለፉት 27 ዓመታት ኢትዮጵያ ሲገዛ ግን የትግራይ ህዝብ እጅግ በጣም ዘግናኝ በሆነ መንገድ ተጎድቷል። ያንን ለወደፊቱ አብረን መኖራችን በጉርብትና ይሆንና አንድ ሀገር ሆነ ስለማይቀር ኤርትራን ወደ 30 ምናምን ዓመታት ያ ሁሉ እንቅት ተደርሶ ብሎ መጨረሻ ላይ ድርድር ነው። እንዳውም አሁን ደግሞ ልዩ ፍቅር የያዛቸው ኃይሎች አሉ ኤርትራ ጋር፣ ያው ሁሉ ከተከፈለ በኋላ የኛውም ቢሆን ብዙ ነገሮች ስለማይቀሩልን አሁን ቢሆን ሰፊ ጉዳት አለ፣ መረጃ አለ። እኛም ያልደረስንባቸው ደግሞ በገለልተኛ አካል የተባበሩት መንግስታት ድርጅትን ደረጃ ኮሚቴ ተቋቁሞ ያጣራ የሚል እየተከፈበት ነው። በዛው ብንገላገል ይሻላል። ጉዳቷል ህዝቡ ተቆሙ በኢትዮጵያ ታሪክ ያልታየ ጉዳት ደርሶበታል። ስለዚህ ያንን ህወሓትን ስለ ሁኔታና ቢያንስ ቢያንስ የእኛ ድርጅት አንዳንዱ አጉል ትናንት ኢህአዴግ ካድሬዎች የነበሩ የህወሓት ካድሬዎች የነበሩ ቢከሱ ልዩ ፍቅር ማንም ይታወቃል። ስለዚህ ዋና ጉዳይ ህዝቡ የነ ጉዳይ ነው። አብሮ የነገያችን አብሮ የመኖራችን ችግር በጥሞና በሰከነ አብሮና ጥሞና እያየን
ወደ ተራው ክብ ተራቤዛ ዱንያ ወደ መጥራደው ከመገዳደር ፖለቲካ እነሱን ይጨምራል ወደ መደራደር ፖለቲካ ይሸጋገር ይሻላል። የሸኔ ጉዳይ አፋቸውን ይዛል እንዲያደርጋል እንዲያደርጋል ይብሏሉ። በተለይ መንግስት ድሮ በደርግ ጊዜ ነው በደርግ መጀመሪያ አካባቢ በንጉሱ አካባቢ አርሶ አደር የሚባል ቋንቋ ነበር። ከዚያ በኋላ ወደ ማድነዶ አብዮቱ ሲመጣ ደግሞ ወዛደር ላባደር ያፋና ቤሰመን ተስማማለን እኔ ወዛደር ላባደር የሚባል ቋንቋ ነበር። ከዚያ በኋላ ደግሞ ድሮ ዘላን የሚባሉ የነበሩ አርብቶ አደሮች የተሻለ የሰለጠነ ቋንቋ አርብቶ አደር የሚባለው ነበር። አሁን ደግሞ በመንግስት ደረጃ የሚሰማሩ አውርቶ አደሮች ተፈጠሩ። ማንንም አያከብሩ የፖለቲካ ድሮ ወደ ፌስቡክ ምናምኑ ወደ ሶሻል ሚዲያ ወስዶ የፈለጉትን በፈለጉ ቋንቋ የሚሳደቡበት ሁኔታ ነው ያለው። ስለዚህ አንድ ሸኔ የሚባል የለ ያስከምና የኦሮሞ ታጣቂዎች የኦሮሞ ነፃ አውጪ ግንባር ታጣቂዎች የሚታወቁ መንግስትም የሚያውቃቸው አሉ። እኛ እያልን ያለ ነው እነዚህ መንግስት ተደራድሮ ትግራይ አካባቢ ይደራደራሉ ብሎ ሰላም ይፈጥራሉ ብሎ እንደሚንቀሳቀሱ ከእነሱ ጋር ይደራደር። የኦሮሞ ጥያቄ ከሆነ እኛም በተለያየ መንገድ ለስላሳ ቢሆን በተለያየ መንገድ እናነሳለን። የኦሮሞ ህዝብ ይህን ጥያቄ ያነሳው ከንጉሱ መጀመሪያ አመታት ጀምሮ ኢትዮጵያዊ ማን ነው ብሎ በተማሪዎች ንቅናቄ ዘመን እና ሳጉ ተማሩ ነዋለልኝ ሁሉ ያነሱት ጥያቄ ነው። ይሄ ጥያቄ አሁንም አልተመለሰም፣ በደርግም አልተመለሰም። አንጉዱ ንጉሱን እና ማሞ መዘመር ወደ መስቀል ነው ሄዱ ከእርቅና ከምን ደርግም የኦሮሞ በየትኛውም ሚዛን የኦሮሞን ተሙራን በዘመኑ ተሙራን የሚባሉ ከአሁኑ ዘመን ጋር ሲወዳደሩ የተሻለ ጭንቅላት አላቸው የሚባሉት የኦሮሞ መሪዎችን ናያሌትና የሰቀለበት ያረደበት ሁኔታ ነው። ጥያቄዎቹን ከበመለስ ኢህአዴግም ለ27 ዓመታት ያንን ነው ያፋፋል። አሁንም ያለው መንግስት አዋጣም ለአራተኛ ጊዜ መንግስትና የኦሮሞ ታጣቂዎች የኦሮሞ ህዝብ ጥያቄ አልተመለስም ብሎ ጥያቄ የሚያነሱ አዮች አሉ። እኛም በለስላሳ መንገድ የምናነሳቸው ጥያቄዎች አሉ። የኦሮሞ ህዝብ መሰረታዊ ጥያቄ ራሴን በራሴ የማስተዳደር ጥያቄ፣ በሰላም የመኖር ጥያቄ፣ በሀብቱን በፈለግበት መንገድ የመቆጣጠር ጥያቄ ማ ጥያቄዎች ባህሉ ሁሉ ነፃ የማሳደር ጥያቄ፣ እነዚህ ጥያቄዎች አልተመለሱ። ነፃና ፍትሃዊ ምርጫ በኦሮሚያ ምድር አልተካሄደ በዚ ስልሱ ሁሉም ያ ስለዚህ እነዚህ ሳይመለሱ ሸኔ የሚባል የሆነ ነገር ለጥፎ እየተካሄደ ያለ ነው። በተለይ በሲቪሉ ስ ሩቅ እኮ አይደለም። ሜተሮቢ 60 አዳ በርጋ የሚባለው ከዚህ ጀምራል ወደ 67 ኪሎ ነው ኪሎ ሜትር ላይ ጀምሮ እስከ ደምቢ ዶሎ ድረስ። እዚህ ደግሞ አብዛኛው ኦሮሚያን በተለይ ወደ ጉጂና ቦረና ሄዱ ብዙ አካባቢዎች ሰላማዊ ዜጎች ሰምታቸዋል። ቢተኛ ነኛ በአገዳ ቆለንጭት ይላል ወደ 150 ኪሎ ሜትር ላይ እንዴት በመንግስት ኃይሎች እነሱም አምኗል እንዴት እንዳለቁ ምና እነዚህ ነገሮች ለነገያችንም ለተረጉዳችንም አብሮ ለመኖሪም ሆነ በአጠቃላይ ለኦሮሞ ህዝብ የመብት ጥያቄ ላለፉት 50 ዓመታት የተካሄደበት የመብት ትግል መልስ አይደለም። ስለዚህ ከእነዚህ ጋር ተደራድሮ መመለሱ ጥያቄው መመለሱ ይመረታል ይሻላል። ሸኔ የተባለ የሚያውቁም ማውራቱ ብቻ ጥያቄዎቹን አይመልሱ። ዋና ጉዳይ እኛ የተረጋጋች ኢትዮጵያ፣ ሰላማዊ የሆነች ኢትዮጵያ፣ ዲሞክራሲያዊ ስርዓት የፈጠረች ኢትዮጵያ፣ ሁላችንም በኩልነት ላይ በተመሰረተ መንገድ የምታስተናግድ ዲሞክራቲክ ኢትዮጵያ እንድትፈጠር። ያ እስካልተፈጠረ ድረስ ማንም ታጣቂ ደግሞ መንግስት ብዙ ጊዜ ወደ ጫካ ይገፋል። በሰላማዊ መንገድ ካልተመለሰ የጫካ ምርጫ የሚመርጡ ደግሞ ብዙ ናቸው። እርግጠኛ ነኝ ብትል አንተ የሚመስሉ ብዙ ወጣቶች ይዛል ከዩኒቨርሲቲም ከምንም ከብዙ ቦታ ሄዱ ማለት ነው። ስለዚህ በእንደዛ ደረጃ ብና ይሻላል። በፖለቲካ አጉሬ የፖለቲካ ሙግት ውስጥ ከገባ ጥያቄዎቹ አይፈቱ፣ እልቂቱ ይቀጥላል፣ ድህነቱ ይቀጥላል፣
ማየን ትሮች እና ከዚህ ለመውጣት ብለን እንጂ የዚህ ብለን ያለም ይግሪያል ወይ እነሱ ዘመዶቻችን ስለሆኑ የተሻለ ልባችን ስለራራ አይደል። ዋና ጉዳይ ይህ ሀገር መሰረታዊ በሆነ መንገድ እጅግ በጣም አደገኛ የሆነ የፖለቲካ አጣብቂኝ ውስጥ ገብታለች። ይህንን መንግስትም ባልሰረት ባሉበት እናገራለን። እባካችሁ የአጥፍቶ መጥፋት ፖለቲካ አቁሙና ከመገዳደር ፖለቲካ ወደ መደራደር ፖለቲካ እንሂድ ነው እንጂ ሌላ እንትን የለም። ከዛ የሽግግር መንግስት የምን መንግስት በተለያየ መንገድ ሽግግር መንግስት እኮ ለልደቱ ይጠይቃሉ ይጠይቃል። በአያኔ ጊዜ እኮ ጠይቀናል። የብሔራዊ አንድነት መንግስት አደግ አንድ ማለት ነው። የብሔራዊ አንድነት መንግስት፣ የሽግግር መንግስት፣ እነዚህ የኢትዮጵያ ችግር መሰረታዊ ችግሩ ከአንድ ፓርቲ ቁመና፣ ከአንድ ፓርቲ ሸክም፣ ከአንድ ፓርቲ እውቀት፣ ከአንድ ፓርቲ ብዙ ነገሮች በላይ ሆኗል። አንድ ጊዜ ስትለኛል አቶ ስጋት ነጋና ስንከራከር እናንተም እኮ አውራ ፓርቲ ጋር እንዴት ፖለቲካ እንደምትሰሩ ፖሊሲ አውጡ አለ ድርድር ላይ ነው። ቦይስ ባት የፒያሳ ልጆች የሚሉትን ታውቃለህ ምን ይላሉ አለ። ኢህአዴግ እኮ አውራ ፓርቲ ሳይሆን እኮ አውሬ ፓርቲ ነው የሚሉት አለ። እና ከእነዚህ አይነት ጉዞ ገዢ ፓርቲ ጠመንጃ ስላለው ስልጣን አለኝ ብሎ ጉልበት አለኝ ብሎ ፖለቲካዊ ችግሮችን በጉልበት ለመፍታት የሚያደርጋቸው ጥረቶች እንትን እያሉ አይደለም። ተመሳሳይ ጥያቄዎች በተለያየ ደረጃ ብሔራዊ አንድነት መንግስት የሚላሉ፣ የሽግግር መንግስት የሚለዋሉ፣ እኛም ለምሳሌ በመድረክ ደረጃ የብሔራዊ አንድነት መንግስት መጠየቅ ከጀመር ከስራ ምናምን መቶ ኢህአዴግ ግን ያው አልሰማም ብሎ ሄደዋል። ብልጽግናም እሱም ከመስማት ይልቅ በጉልበት የኢትዮጵያ ችግሮች ይፈታለሁ የሚለው ነው። ስለዚህ ዋናው ጉዳይ የእኛ ሀሳብ ብቻ ሳይሆን ቁጭ ብሎ ሁሉ ጉዳዩ ያገባናል የሚሉ የፖለቲካ ኃይሎች ይደራደሩ፣ ይነጋገሩ፣ ይመካከሉ። አስፈላጊ ከሆነ ደግሞ ገለልተኛ ያሉ የውጭ ኃይሎችም አሉ። በእነሱ እርዳታ ነገር ላነሳለን። ያን ያክል በፖሊስ እንደ ፖሊስ ጥያቄ ባንጠየቅ ጥሩ ነው ማለት ነው። ሀገሪቷ የምትታደግበት መንገድ ብንፈልግ ጥሩ። ከዛ ነፃ አካታች የምትሉት ፈረንጆች ይሄ አሁን ያለው ኮሚሽን ዴዶና ራይቫል የሚሉት ነገር አለ። ሳይወለድ የሞተ ማለት ወይም እንደደረሰ የሞተ ማለት ነው። ዋና ጉዳይ መሰረታዊ የሆኑ ሁለት ነገሮችን እየፈታ አይደለም። መሰረታዊ አንደኛው የአካታችነት ነፃ ይመውል በገለልተኝነት የመዳኘት ዓለም አቀፍ ተሞክሮ ከሆነ የሰለጠነው ዓለም ተሞክሮ ከሆነ ምንድን ነው መሰላቸው? ሶስተኛ ወገን ሰርድ ፓርቲ የሚሉ ነገር አለ። ገለልተኛ ሆኖ የሚያሳድግ የሚያግባባ የሚያስማማ ገለልተኛ ኃይል ማለት ነው። እሱ ደግሞ የለም ፈረንጅ ነው ምንድን ነው እኛ ኢትዮጵያውያን ባህል በእኛ ባህል በእኛ ሲባል ይሰማል። እሱም ከሆነ ደግሞ ሽማግሌ ሁለቱ ወገኖች ናቸው የሚቆጡ አንድ ወገን ብቻ አለ። አንድ ወገን የራሱ ዳኛ ወይም የራሱ ሽማግሌ የራሱ ምን ይዘው ከመጣ አንድ የፈለገ ቦታ ነፃ ገለልተኛ የሆነ ሁሉንም ወገኖች እኩል መዳኘት የሚል ኃይል ከዛ ሊወጣ ይችላል። ስለዚህ አሁን ያለው ኮሚሽን ሁለት ነገሮችን ችግር አለ፣ መሰረታዊ የሆነ ችግር አለ። አንደኛው አካታች ነው። ጫካ እዚህ ብለናል። ጫካ ታቆ ጫካ የገቡትን ጭምር የምንፈልገው ሰላም ነው። በዋናነት ማናሸነፍን ብቻ አለ። ምናልባት 4 ኪሎ ያሉ ማናሸነፍን ብሎ ሊያስጨንቃቸው ይችላል። እኛ ግን ማንም ያሉ ነገ ቢያሸንፍ ቢችልም ዋና ጉዳይ እልቂቱ ይቆም፣ ጥፋቱ ይቆም፣ የመጠፋፋት ፖለቲካ ይቆም። ስለዚህ ገለልተኛ በኢትዮጵያ ባህል ሁለቱ ወገኖች ናቸው ሽምግልና መቁጠር የሚችል ያን ወገ ሽምግልና ሽምግልና አይደለም። ስለዚህ በዚያ መንገድ አካታችሁ፣ ሁለተኛ ነፃ ይሁ ከማንም ወገን ገለልተኛ ይሁ። ያንም ያላካተተ የት ማለት በነገራችን ላይ ዝርዝር ውስጥ አለ። ከአስራ አንዱ ስድስቶቹ በቅርብ አካል አንዳንዶቹ በንጉሱ ዘመን ክላስ ቤት የነበሩት በቤሶ ዘመን አገሩ የታሰሩ ሰዎች አሉ። ሱጅራት ዋና ጉዳይ ግን ከሁሉም ነፃ ሆኖ ገለልተኛ ሆኖ መዳኘት የሚችሉ አንተም ተው ማለት የሚችሉ ናቸው።
ብዙ ዝርዝር ሳልገባ ትግራይ ሄዶ አሁን አዲስ አበባ ለደብረ ጽዮን አዲስ አበባ ወጥቶ እንደተደረገ ያደርጋል። ወደ ደምቢዶሎ ወይም ሞረና ጫካ ሄዶ የኦሮሞ ታጣቂዎች ሁሉን አዲስ አበባ ተደራደሩ ሊሉ ይችላሉ። አሁን ባለው ሁኔታ ያ ካልሆነ ደግሞ ምንድን እኛ እዚህ ያለ ነው እኮ መጨቃጨቅም ምንም እንችላለን። ዋና ጉዳይ እልቂቱን ማቆም መቻል አለበት፣ ጥፋቱን ማቆም መቻል አለበት። ኢትዮጵያ የተሻለ እንዲገጥማት ማድረግ ነው። እሱ ላይ ነው ዋና ጉዳይ። እኛ በጽሁፍም በግልጽ ቋንቋ በጽሁፍም በስብሰባም ገልጸናል። አሁን ባለበት ሁኔታ መካፈል አንችልም፣ የተደበቀ አይደለም። አሁን ባለ ሁኔታ ስሙኒ ውጤት ስለማያመጣ ለዛ ላምሉ ነገሮ እዛ ውስጥ ኮሚሽን ናቸው የሆኑት ጓደኞች ነገር ስሙኒ ምን ነገር ማምጣት አልችልም አሁን ባለው ኢትዮጵያ ፖለቲካ ሁኔታ። ስለዚህ አሁን ባለበት ቢገፉ ምን በሉ ስድስት ወር አለበት እኮ ይታወቃል። አንድ ያኔ ያለበት ኮሚቴ ስንት ነው? ሶስት ዓመት ቆይቶ ድንበርና ሚ ኮሚቴ ድንበርና ወሰንና ድንበር ማንነት ሶስት ዓመት ከእንትን ካደረግን በኋላ ሪፖርት እንኳን ሳናደርግ መንግስት ሄደዋል ወደ ቤታቸው። አንዳንዶቹ ሄዶ ብዙ ማሰሩበት ቢሆን ሰርቲፊኬት ወስደዋል። እጃ ወሰዱ ማለት ነው። ምንም የሰራ ነው ያናክል። ጦርነቱን ማቆም አልቻለም። ሰላም እና መረጋጋት መፍጠር አልቻለም። የኢትዮጵያ ሕዝብ መታደግ አልቻለም። የሀገሪቷን አንድነት መታደግ አልቻለም። ወይ ወልቃይት ጠገዴ ሄደን ወይ ቤኒሻንጉል ሄደን ወይ ምን ሄደን ምንም የፈጠርነው ነገር የለም። ስለዚህ ይህንን ለዚህ ተቋቁሞ ምንም ያላደረገ ሶስት ዓመት የቆየ ይህም ለሶስት ዓመት ነው መሰለኝ የአሁኑ ኮሚሽን ይሄ ጊዜ ከመግዣ ውጭ ጊዜ ከመግዛት ውጭ ብዙ የሚያመጣበት የለም። ለዚህ ነው በግልጽ ቋንቋ በጽሁፍም ስንገናኝ በቃልም በስብሰባ ላይ ይህ በግልጽ ቋንቋ አስቀምጠናል። አሁን ባለ ሁኔታ መሳተፍ እንደሚያስቸግረን ወደ መስመሩ መልሱ ቴክ ባክ ቱ ዘ ድሮይንግ ቦርድ ብለን በግልጽ ቋንቋ ተነጋግረናል። ችግራችን መሳተፍ ከምርጫ ተከፍተን እንደወጣን ከዚህም ተከፍተን ልንመጣ እንችላለን። በነገራችን ላይ የማይረባ ምንም ውጤት የማያመጣ ነገር ዝም ብለን የሚገፋበት ብዙ እንትን የለውም በሚለው ነው እስካሁን የቆየ ነው። የጅምላ ግድያ ከመግለጫ ያለፈ ሰላማዊ ነገር እሱን ይሂድበት። እኔ ግን በአጭሩ አንድ ፓርቲ አንድ ድርጅት እና እንግዲህ ሰላማዊና ህጋዊ የፖለቲካ ፓርቲ ተመስግበን አዲስ አበባ ውስጥ የምንንቀሳቀስ ነው። የምንችለውን ያክል በህዝባችን ትግል ውስጥ እየተሳተፍን ነው። ውጤት እናመጣለን ብለን የምንችለውን እየመጠቅ ነው፣ እየተናገርን ነው። ለመማር ዝግጁ ለሆኑትም ያንን ትችሎታ ያለን ይመስለኛል። ለማስተማርም እየሞከርን ነው። ከዛ በኋላ ምንድን ነው አማራ አካባቢ ብዙ ጊዜ የሚሰማው ተረት ሚከረው እንዲህ ካለ ምንድን ነው ምን ይምከረው ነው ይባል መከራ ይምከረው ነው ስ አትሊስት መሪዎቻችን እኛም ቢሰሩ ይሻል ነበር። ከዚህ ጦርነት ደጋግሜ ይህንን ምርጫ ለብቻችሁ አትሄዱ፣ ይህንን ጦርነት ውስጥ አትገቡ፣ ብዙ ምታ ማንም ያሸንፍ ብዙ የሚመጣ ነገር የለም። ይህ ሁሉ ስንት መቶ ቢሊዮን ብር ሳይጠፋ በመቶ ሺዎች የሚቆጠሩ እዛም ሆነ እዚህ ያው ኢትዮጵያ ልጆች ናቸው ሳያልቁ መክሬ ነው የሚተባል። አሁን ተመልሰን ያው ድርድር እያሉ እኮ ፈረንጁ እንጀራ ሲከለክለም ድርድር እያለ አሁንም ቢሆን እሱ በስፋት ሄድበት ሌሎች ነገሮችን ያንን እንትን አለ እና የኮሚሽኑ እንግዲህ እንዲህ ያለ ነው እያሳሰብን እየመከርን ያለ ነው። ይሄ ኮሚሽን የትም መድረስ አይችልም። ብዙ ቦታ ከችግሮቻችን የኮሚሽን ቢያወጣ ደስታውን አንችልም። ምክንያቱም እኛም ሰላም እናገኛለን፣ በሰላም የመንቀሳቀሱ ምን የማድረጉ እኛም የተሻለ እድል እናገኛለን። ችግሩ ግን ምን ቅድም እንዳልኩ ሱሙኒ የመፍታት አቅም የለውም። ባለው በኢትዮጵያ ፖለቲካ የሚችለው ምንድነው? ምናልባት ጊዜ ለመግዛት ጊዜ ለሚፈልጉ ያ ጊዜ መግዛት ደግሞ ድሮንም ውድ ዋጋ አስቸግሮናል፣ አስከፍሎናል፣ አሁንም ሊያስከፍል ይችላል። ሙሉ አይደለም።
ንጉሥ ኃይለ ሥላሴ እየተመከሩ ክርስቶስ ሸራ ሞናርኪ አነሰኝ ብሎ በወታደሮቻቸው ሽንት ቤት ተቀበሉ። መጨረሻ ላይ የደርግ ባለሥልጣናት ንጉሥ ኃይለማርያም በጣም ጮሌ ሰው እሱ አመለጠ። ግን ጓደኞቹ 20 ዓመት በቀደም ደግሞ የወጡት 30 ዓመት ጣሊያን ኤምባሲ ሲበሰብሱ ቆይቶ ነው የወጡት። በቀደም አንዱ እንዳውም በቀደም ሞቶ የተቀበሉ ወታደራዊ ክብር ግን አግኝተዋል። ሲቀበል መንግስቱ ምክትል ነበር። መንግስቱ ኃይለማርያም ሪኳርድ ነው የሚባለው የሀዘን መግለጫ ዋጠ እና ስለዚህ ዋና ጉዳይ ችግሮች መፍታት ብሎ የኮሚሽን ያደራጅ ከዛ የጓራ የስራ አስፈጻሚ ኮሚቴ አባል ነው። ባለፈው ጊዜ ተመርጠዋል። ዛሬ ውጭ ነው ያለው ይመስለኛል። ለዚህ ነው ያመጣው ትገድሩ እሱ ብታየው ስታገኙ በዝርዝር ብትጠይቁ ጥሩ ነው። እና ክልት ያለው ዝማልክ ወይ ዝም ማለቱ እርግጠኛ ስለሆነ ምክንያቱም የእኛ ስብሰባ ላይ ሲናገር ነበር። ስራ አስፈጻሚ ኮሚቴ ላይ መጥቶ ሲሳተፍ ነበር። ዝምታው እናንተ በምትሉ ደረጃ ይሁን አይሁን እሱን ስታገኙ ፎርሾ ጠይቁ። አገኛት ሰውን ተክቶት ማድረግ ግን አባላችን ነው። ስራ አስፈጻሚ ኮሚቴ አባል ነው እናም የድርጅቱ ምክትል ሊቀመንበር ነው። በዚሁ ትና የፈለጋችሁ ጊዜ ልትጠይቁት ትችላላችሁ። አሁንም የሰልፍ ጉዳይ የሸኔ ጉዳይ ተመልሶ መጥተዋል። አሁንም በተለይ የህግ ማስከበሩ ጉዳይ ሱልጣን ሄድበት ይችላል። የህግ ተማሪ ስለሚያስተማር ስለሆነ የፍኖተ ሰላም ጉዳይ እጅግ በጣም የገረመኝ ልንገራችሁ ነገር የወይ ቦታ ስታል ግን ጎንደር ላይ የቦቶ የት ቦታ ስስበስ ምን ስለሆነ ያቺ የቦታ ስተር እንትልዩ ሆኖ አንዳንዶች በቃ ትልቅ እንትን ለነገሩ ጥሩ ነገር ያነባሉ መሰለኝ መግለጫችን ሀፒ አባብዛ መግለጫችን ያነባል። አንድ እዛች ውስጥ አንድ ከተማ የሆነ ነገር ያለ ቦታ ተጠቀሰች ብሎ አዋራ ለማንሳት የመንግስት ደጋፊዎችም የአማራ መንግስት ቢሆን እዚህ ሰሜን አሜሪካ ያሉ አውርቶ አደሮች ቢሆን ትልቅ እንትን። ዋና ጉዳይ ግን እጅግ በጣም አደገኛ የሆነ ሌላ ቀዳዳ ደግሞ ኢትዮጵያ እየተከፈተ ያ የፖለቲካውና የማንነት ጥያቄ ወይም ጥያቄው ሳንፈታ እጅግ በጣም አደገኛ እንደሆነ ምናልባትም ከዛ ያላነሰ ችግር ሊፈጥርብን የሚችል የሃይማኖት እንትን እኛ እዛ ውስጥ መግባት አንችል አንፈልግም። መንግስት ሴኩላሪዝም የሚባለው ከሃይማኖቶች ነፃ ነው የተባለው መንግስት ቢያከብር ኖሮ እነዚህ አንዱ ሃይማኖት ከሌላ ጋር ውድድር ውስጥ አንዱ ሃይማኖት አባት ከሌላ ሃይማኖት አባት ጋር ውድድር ውስጥ የመግባት አንዳንዶቹ ቤተመንግስት ሄዶ የመጸለይ ሌሎቹ ደግሞ ያንን እድል ላይ የመሻማት አሁን እንትን ውስጥ እንዳይገባ መከር እንጂ ሌላ ነገር አይደለም። ያ ደግሞ በትናችን ላያድመናል። ለምን በተለይ አሁን ሰንበተ ሰላም የሃይማኖት አባት ጎንደር ስላለቁት የሃይማኖት ጓደኞቹ አለ በጣም እንትን ኮንግሬሱ የቦታ ስተት እየሰራ ነው እና በዛም የቦታ ስተት ደግሞ ስተት ሰርታችኋል እኮ ብሎ በትን ትልቅ ፖለቲካ እዛ ውስጥ አብዞ የመስራት እንትን ውስጥ ነው የገቡት። ግን ዋናው ጉዳይ ግን አዲስ አበባ ከተማ ጀምሮ እስከ ጎንደር ድረስ ወይ ከጎንደር እስከ አዲስ አበባ ከተማ እስከ ወራቤ እስከ ስልጤ እስከ አንዳንድ ቦታዎች እስከ ጅማ እስከ ሌሎችን ቦታዎች የሄዱ ችግሮች እንደነበሩ አካል ይህን ችግር የድሮ የያዝ ነው ተሸክመን መሄድ ያቃተንም ይበቃናል። ተጨማሪ ችግር አትፈጥሩብን ነው መንግስት በተለይ ሴኩላሪዝምን ቢያከብር ይሄ አንዱ ሃይማኖት መሪ ከሌላው ጋር ውድድር ውስጥ እንዳይገባ ቢያደርግ የተሸከምነው ጣጣ ይበቃናል ማለት ነው። እና ያን አክል እንትን አይደለም። እና ለምን እንደሚያጎሉ ለምን እንደውሉ ስለተቃጠለ መስጊድ ስላት ህይወታቸው ጎንደር ላይ ቢል ላይ ስላለቁ የሙስሊም ወንድሞች ወይም ወራቤ ላይ ስለተቃጠለው ቤተክርስቲያን ዋደበር ሳይሆን ፍኖተ ሰላም እዛ እንትን ሆነ። ሌሎች እኮ ቦታዎች ጎንደርም ሌሎች ኢትዮጵያም እኮ አዲስ አበባ ከተማም እኮ ሰልፎች ነበሩ።
እዚህ እኮ አብዮት አደባባይ ወይም መስቀል አደባባይ ወይም ምንድን ነው አሁን የሚባለው የሚሰልና አደባባይ ነው ብቻ የተደረገውን አዲስ አበባ ከተማ መሀል ላይ እኮ የነበረው ሁኔታ እናውቃለን። ስንት ህንፃ እንደተሰበረ፣ ስንት መስኮት እንደተሰበረ፣ ምን እንዳደረገ ደግሞ ተነሳ የሚባለው ችግር የመንግስት ታላቂ ነው። ያንን መሰረት ማድረግበት ነው። እንዴት ምንም ይሄ የሚወረወሩ ነገር እንዴት እንደሚባርቅ አላቸው። ይህቺ ስንት ነው ጠመንጃ ይባርካል። ደፍነት ጥሩ ካልጠበቀ በተለይ ጭሱ ግን እንዴት ነው የሚባርቅ? ሁለት ካልሳ ስተማሪ ስለሆን አላቸው። በዛ ደረጃ ግን ስንት ችግር ይፈጠር ነበር። እግዚአብሔር አብሮናል። ስለዚህ ወደፊቱ እንዴት እንደሚመናችሁ እርግጠኛ ነኝ። ሚሊዮኖች አሉ የሚያምኑ እርግጠኛ ነኝ። እና በፈለገችሁበት በአጋጣሚ አዲስ አበባ ወይም ግን የኦሮሚያ ማህል ስለሆነች በፈለጋችሁበት አቅጣጫ ሄዱና ጠይቁ። የሚያምኑ ሚሊዮኖች እንዳሉ እርግጠኛ ነኝ። ለምሳሌ የዛሬ ሁለት ዓመት በሐረር፣ በባሌ፣ በአርሲ፣ በዚህ በሰሜን ሸዋ በምን የመንግስት እንትኖች ሁሉ ተሰልፎ ያስተናግዱ ነበር። እዛም ትንሽ ድጋፍ አለ። አያስጨንቀንም ማለት ነው። የመታመኑ ጉዳይ ይልቁንስ እጃችን ብዙ ነገር የለም። ብዙ ጥፋት የሚትን የሚያደርጉ ስለሌለ መታመን ያለመታመን በተለይ ወደ 4 ኪሎ እንድትሉ ጥሩ ነው። እኛ ግን በአንድ ወር ወይም በአንድ መት ነው እንደዚህ ጋዜጣ መግለጫ የሚሰጠው። ጠዋትና ማታ በሚዲያቸው ትናንት ምናሉ፣ ዛሬ ምናሉ፣ ነገ ምናሉ ብሎ ብትከታተሉልን ጥሩ ነው። እኛ እንደተከታተላቸው አንድ ከተማ ስህተት በኢትዮጵያ ምድር ብንሰራ በዚህም ቤት እንትንላለን የሚል ነው ተነሳው። ግን ከአራት ኪሎ ጀምሮ እስከ ጎንደር ድረስ፣ እስከ ጅጅጋ ድረስ፣ እስከ ሙያሌ ድረስ፣ እስከ ደምቢዶሎ ድረስ፣ እስከ በየቀኑ ስንት ነገሮች ስዋሽ እናያለን። የኢትዮጵያ ሚዲያ ግን በተለይ የመንግስት ሚዲያ ብዙ ጊዜ ዝምታ ይመርጣል። ለምን እንደሚመርጥ ያው ሁላችን ይታወቃል። እና ይልቁ እነዛን ነገር ብትጎረብሉ ጥሩ ነው። ጥሩ ፍኖተ ሰላምን በተመለከተ ፍኖተ ሰላምና ደባርቅ ናቸው የተመታሸው። ስለዚህ የኤዲቲንግ ስህተት መሆኑ ወይስ ገንዘቡ እናንተ ገንዘቡን አስገንዝቡኛል። ፍኖተ ሰላምና ደባርቅ ደግሞ ምን ያህል እንደምራራቅ ብዙዎቻችን ሽማግሌዎችን ሄደንበታል። አንድ ሁለትን ተመላልስ ካልና ይህንም በዛ ውስድኛል። ከዛ አካባቢ ደውሎ ጠይቀውንም ኢዲት አድርገን ወይም አርመን አየር ላይ ለከናል እና እሱን አንብቡን ስንላቸው እሺ ብሎ ነው የተቀበሉ። ስለዚህ ይህንን እናንተ ጋዜጠኞች በዚህ አይነት ሁኔታ ተረዱልን። እንደገና ደግሞ አንድ ነገር ተረዱልን፣ ሰዎችንን ትስማን አይደለም። ስለዚህ ስህተት ይፈጠራል እና በዚህ አይነት ሁኔታ ተረዱልን። ሸኔን አትቃወሙ ወይ የሚለው ነገር እኛ ጦርነትን እኮ እየተቃወምን ነው፣ ወይም ጦርነትን የሚገጥሙትን እነዚህ ሁሉ ብሊጀራንትስ የሚባሉትን በጣም የሚፈላለጉትን ሁሉ እየተቃወምን ነው። ነገር ግን አንድ ነገር እንድትረዱ የሚያስፈልገው ነገር ቢኖር አምባገነን መንግስታት ባሉባቸው አገሮች ውስጥ እንደዚህ አይነት አማጽያን ኃይሎች ይነሳሉ። ስለዚህ የእነዚህ አማጽያን ኃይሎች ምንጭ አምባገነንነት ነው። ኢትዮጵያ ውስጥ ደግሞ አንድም የተካሄደ እስከ ዛሬ ድረስ የተካሄደ ህዝባዊ ምርጫ ስለሌለ፣ ባለት ቦክስ የሚባል ስልጣን ስለሌለ ይህንን አምባገነንነት ለመወጋት የሚነሱ በራሳቸው ኢንተረስ በተለያየ ሁኔታ ትግል የሚያካሂዱ ኃይሎች ይኖራሉ። በእኛ ሀገር ብቻ አይደለም፣ በሌሎች ሀገሮች ውስጥም አሉ። ፈትሹ። ይህንን ነው የምንላቸው። ነገር ግን አንድ ነገር ግንዛቤ ሊወሰድበት የሚገባ ነገር ቢኖር ኃላፊነትና ተጠያቂነትን በሚመለከት እኛ መንግስትን የምንጠይቀው መንግስት ያለው ኃላፊነት ብቻ ሳይሆን ተጠያቂነትም አለበት ነው። በስርዓቱ ላይ የሚያምፁ ኃይሎችንም ቢሆን ገርቶ ገሎ አይ ወይም ህዝብን እኛ ስለ አሁን ስለ አማጽያን አይደለም ስለ ህዝብ ነው የምንነጋገረው። ስለዚህ መንግስት ከአማጽያን ኃይሎች የበለጠ ኃላፊነትና ተጠያቂነት ይኖርበታል እና
ሰላምን የሚያወርድበት ሁኔታ ዲሞክራሲን የሚያሰፍንበት ሁኔታ ሊኖር ይገባል የሚል እምነት ነው ያለኝ። ምን አይነት ጫና ተፈጥራላችሁ የሚለው ነገር ይሄው እየፈጠረ ነው። እናንተ ለጋዜጠኞች ያግሩቱ ተጨባጭ ሁኔታ ያግሩቱ አሁናዊ ሁኔታ ምን እንደሚመስል ለእናንተ እየነገርናችሁ በእናንተ አማካይነትም ለህዝቡም ለመንግስትም እየነገርን ነው። ይሄ ጫና ነው ለኛ መሳራ ነው ኢንስትሩመንት ነው። በዚህ አይነት ሁኔታ እንሂድ ነው የሰላማዊ ትግላችን አንዱ አካል ነውና ይሄንን ለህዝቡ ማስተላልፉ ለመንግስት ማስተላልፉ ለሁሉ እናንተም ቢሆን በሚጠይቁ ጥያቄ ውስጥ ማሰላሰልን ሊመዱበት የሚል ሐሳብ ነው ልንነግራችሁ የምንፈልገው። እና እንግዲህ አቶ ጆሃርን በተመለከተ የሥራ አስፈጻሚ ኮሚቴ ነው ነገር ግን መደበኛ የቢሮ ሰራተኛ አይደለምና ለምን እዚህ ተገኝተ መግለጫ አትሰጠም ለምን እንደዚህ አላልክም አንለው የተለያየ ስራዎች ይኖራሉ። ፓርቲው በሚሰጠው ስራ ላይ ይሰማራል እዚህ መጥቶ ይናገራል። ስለዚህ ምናልባት ጃዋር መሐመድ በምን ይታወቃል ለኢህአዴግ መፈረካከስ አስተዋጽኦ አድርጓል አሁንም ሐሳቡ ይፈልጋል ልትሉን ትችላላችሁ። ነገር ግን ኢህአዴግን ያፈረካከሰው የጃዋር ሐሳብ ለሌሎችም ስጋት ፈጥሮ ወደ እስር ቤት ተወርውሮ አንድ አመት ከሰባት ወር ያለ ምንም ወንጀል ታስሮ እንደወጣ እንድታስታውሱ እንፈልጋለን። ይሄን ነው ለማለት የፈለኩት። ለዚ ወላ ደግሞ ወልካም አይቲንክ ዞቹን ዋን ዋን አለቆች አስተዋጫዋል በተወሰኑት ላይ ሪፍሌክት ለማድረግ ያህል በመጀመሪያ ደረጃ ዛሬ ካነሳናቸው መሰረታዊ ነጥቦች አንዱ የሀገራዊ ምክክሩ አስፈላጊነትና አሁን እየተካሄደ ያለው ሂደት ውጤታማ እንደማይሆን በቀድሞ ማሳየት መቻሉን ነው። የሀገራዊ ምክክር ሀገራዊ ምክክር ነው። ሁሉን አቀፍ መሆን ይገባዋል። አንዱን ጥሎ ሌላውን አንጠልጥሎ መሄድ የሚቻልበት ሁኔታ ከባለፉት ጊዜያት የተሻለ ነጥብ ያመጣል ነው። ከዛ ባለፈ በአሁኑ ሰዓት የእርስ በርስ ጦርነት እየተካሄደ ነው። የእርስ በርስ ጦርነት እየተካሄደ ባለበት ሁኔታ ውስጥ ምንም አይነት ሀገራዊ ምክክር ማካሄድ የሚቻልበት ሁኔታ የለም። ሀገራዊ ምክክር በፖለቲካ ሀሳብ የተራራቁ ኃይሎችን ወደ መሃል ሊመጡ ለማድረግ የሚያስችል ነው። በአሁኑ ሰዓት ሀገራዊ ምክክር እናደርጋለን ብለው የተሰባሰቡት ኃይሎች የፖለቲካ እይታቸው ምናልባት ስለ ሀገሪቱ ባላቸው አመለካከት እጅግ በጣም የተቀራረቡ ምናልባትም ስልጣን ተጋርተው ሀገር እናስተዳድራለን እያሉ ያሉ ኃይሎች ስለሆኑ በፖለቲካ አመለካከታቸው አሁን ካለው ኃይል ጋር ዳንካዞ ኃይል ጋር የተራራቁት ማሹ ሰላማዊ ትግልን መርጦ የተቃውሞ እንቅስቃሴውን እያደረገ ግማሹ ደግሞ ከነጭራሹ ጫካ ገብቶ መንግስትን በጠመንጃ ለማውረድ እንቅስቃሴ እያደረገ የተራራቀ አመለካከት ያላቸውን ወደ አንድ ወደ ጋራ ሀገር ግንባታ ለማምጣት የሚያስችል ካልሆነ ኦሬዲ ስምምነት ያላቸውና የተመሳሰለ አመለካከት ስላላቸው ስልጣን የተጋሩትን ሀገራዊ ምክክር እናደርጋለን ብሎ የህዝብን ሀብት የመንግስትና የህዝብን ገንዘብ ማባከን ከዚህ ባለፈ ከዚህ ቀደም 3 አመት ተበጅቶላቸው በሚሊየን የሚቆጠር ብር የሀገሪቱን ብር እንክታድርገው አውድመው የስራ ጊዜያቸውን ጨርሰው ያለፉትን ኮሚሽኖች የተሻለ ነገር ይሰራል ብለን አናምንም። ስለዚህ ለተኛ ሀገራዊ ምክክር ለማድረግ ጫካ ያሉትንም ጭምር የሚያሳትፍ መሆን መቻል አለበት። ተቋቋመ የሚባለው ኮሚሽን
ገለልተኛ አሳታፊ ነፃ ተአማኒና በውጪ ባሉትም ወጫካ ባሉትም ጭምር ተአማኒነት ያለው መሆን በቻላለበት በዛ ደረጃ ብቃት ከሌለው ምንም ትርጉም የለውም። ስለዚህ ውጤታማ አይሆንም ነው የጅምላ ግድያዎችን እና እስሮችን በተመለከተ ለምን ዝም አላችሁ ሲባል ያዝም ብለን አናቀም። ምናልባት በተደጋገመ ጊዜ ስለዚህ ህዝብ መግለጫ በማውጣት በተለያየ መድረኮች እነኚህ ጭፍጨፋዎች እነኚህ ግድያዎች እና እስሮች ውድመቶች እንዲቆሙ ስለ ህዝቡ ስንወተውት ስንናገር ነበረ። የበለጠ የህግም የሞራልም ኃላፊነት ያለበት መንግስት ነው። ሀገር አስተዳድራለሁ ብሎ ኃላፊነት እስከያዘ ድረስ መንግስት ፕራይመሪ ሪስፖንሲቢሊቲ ያለበት መንግስት ላይ ነው። በተደጋጋሚ ስንጮህ የህዝቡንም ድምፅ ለማሰማት ስንሞክር የነበረው ምናልባት በተደጋጋሚ ጩኸታችሁ በዛ የሚባል ካልሆነ አንድም ቀን ዝም ብለን አናውቅም። ከዛ ባለፈ ሰላማዊ ሰልፍ ለመጥራት ወይም ደግሞ ሌላ ህዝባዊ ንቅናቄ ለመፍጠር ሀሳብ አላችሁ ወይ ሲባል ፖለቲካ ምህዳሩ አሁን ባለው ሁኔታ ሙሉ በሙሉ ተቆልፏል። እስላማዊ መብት እንቅስቃሴ አድርጎ በኢትዮጵያ ለውጥ የመምጣቱን እድል የከፈተው የቄሮ ኃይል ዛሬ የት ያለው የሚል ጥያቄ መጠየቅ ያስፈልጋል። የቄሮ ኃይል በሰላማዊ እንቅስቃሴ እጅግ በጣም ተስፋ በመቁረጥ ሰላማዊ ሰልፍ በሚጠራበት ሰዓት በስናይፐር እየተገደሉ በተለያዩ የኦሮሚያ ከተሞች በስናይፐር እየተገደሉ ለህይወታቸው አደገኛ ሁኔታ በመፈጠሩ ምክንያት ወይ ታስሯል ወይ ጫካ ገብተው የትግልን እስኪመጡ ደርሰዋል። በዚህ ሁኔታ ህዝቡን ለሌላ ዙር አደጋ አሁን ካለበት አደጋ የባሰ አደጋ መጥራት ካልሆነ አሁን የሰላማዊ እንቅስቃሴ በሮች ሙሉ በሙሉ እየተዘጉ ባሉበት ሁኔታ ተጨማሪ ህዝቡን ወደ አደባባይ ወጥቶ የስናይፐር እራት እንዲሆን የምንጋብዝበት የሞራል ኃላፊነት የለም። ከዛ በተረፈ ግን በተለያየ መልኩ ህዝባችንን ለማንቀሳቀስ ለዓለም አቀፍ ሚዲያዎች የዓለም አቀፍ ማህበረሰብ የሀገራችን ህዝብ ስለዚህ ጉዳይ በአግባቡ እንዲረዳና መንግስት ላይ ጫና ለመፍጠር ያሉንን የሰላማዊ ትግል አማራጮችን ሁሉ እንጠቀማለን። ይህንንም በጊዜው ለህዝባችን ለሚዲያዎችን እየገለጽን እንሄዳለን። ከዛ ባለፈ ሸኔ ብሎ መንግስት ፓርላማው ባንድ ፓርቲ የበላይነት የሚመራው ፓርላማ ሸኔ ብሎ በአሸባሪ ሊስት ያስገባውን ኃይል በተመለከተ ራሱን የኦሮሞ ነጻነት ብሎ የሚጠራውን ኃይል በተመለከተ ፎልስ ኮምፓሪዝን ውስጥ መግባት ያለብን አይመስለንም። መንግስት ሙሉ ኃላፊነት ፕራይመሪ ሪስፖንሲቢሊቲ መውሰድ አለበት። የሞቱ ያሉት ሰላማዊ ዜጎች በመንግስት ታጣቂዎችም ጭምር ነው። በድሮን በታጠቁ ሄሊኮፕተሮችም ጭምር ሰዎች እየሞቱ ነው። ያንንም በተመለከተ ሌሎችም ታጣቂዎች የሚያደርሱትን ጥቃት ለማስቆም ጉዳቱን ለማስቆም ወደ ሰላማዊ ንግግር ወደ ሰላማዊ መድረክ መግባት ያስፈልጋል የሚል ነው። ጥሪያችን ለመንግስት ብቻም አይደለም ታጥቆች አካላሉትም ጭምር ነውና የበለጠ ጫና ማደር ያለበት የሞራልና ከፍተኛ የሆነ የሞራልና የህግ ኃላፊነት ባለበት የመንግስት ኃይል ላይ ነው። ከዛ በተረፈ የጎንደርን የደባርቅን ጉዳይ በተመለከተ ፍኖተ ሰላምን አስመልክቶ የተፈጸመ የስም ስህተት አለ፣ እሳቸው ማስተውታል። ለዛም ህዝቡን በግልጽ ይቅርታ ጠይቀን በአጭር ጊዜም ሜቢ 14 ደቂቃ ባልበለጠ ጊዜ ውስጥ ነው ሄጃችን ላይ ያስተካከል ነው። የፍኖተ ሰላምን ጉዳይ አቀጣጥሎ አቧራ ለመስነሳት የተካሄደበትን ርቀት እዛ ላይ ያለቀውን ኃይል የህዝብን ጊዜና የሚዲያ ኃይል ጎንደርና ደባርቅ ሌሎችም የአገሪቱ ስፍራዎች ላይ እየተፈጸሙ ያሉ ግድያዎችን ለመዘገብ ይሄ ችግር መኖሩን አምኖ ህዝባችን እንዲቀበልና
ለማሻሻል ጥረት ቢደረግ ያ ኃይል የበለጠ የተሻለ ኢንቨስትመንት ነው ለናምናለን። በአጠቃላይ ጦርነቱ የተፈጠረው የፖለቲካ እንቅስቃሴዎችን በአግባቡ መምራት ባለመቻሉ መንግስት የደረሰበትን ሀገሪቱን መምራት ባለመቻሉ የደረሰ ውድቀት ውጤት ነው። ኢኮኖሚውም ውድቀት ከጦርነቱ መዘዝ የቀጠለ ስለሆነ የጦርነቱን መዘዝ ወይም ደግሞ ለጦርነቱ ምክንያት የሆኑትን ጉዳዮች መፍትሄ ካላበጀን ለሀገራችን መፍትሄ ማበጀት አንችልም። ህዝባችንም ከሰቀቀንና ከሮሮ ማትረፍ አንችልም። ስለዚህ ይሄ ጉዳይ በዚህ መልኩ መታየት ይኖርበታል። አላሉ አመሰግናለሁ። እሺ፣ በኦሮምኛ ደግሞ አንድ ዙር እንሄድና ወደ አማርኛ እንመለሳለን። ጊዜ አለ ጊዜ ኦሮምኛ ኦሮምኛ ነው። እሺ አፋን ኦሮሞ ዲ ጋፊ ስማስኬ ሳገይቱም ሶፊያ ቢሳ ፈንጀላማ ኦቤስራቲ ማሪን ቢያሌሳ ኩኒ ባለጋጋ አማሳቱ ሃማታ ጀተኒቱ እጋ ማሪን ቢያሌሳ ኩን ሃለሲኒ ፓርቲን ኬሳኒን ኤግኔኒ ኦዴ ማጅራ ዮቴ ቃሙሌ ወለበታ አኒ ደለ ዱኛ አፈርተኒቱ አካ ገረብየ ከናት ዱፈኒ ሃን ሞቱማኖ ፊ ኡንዴስ ከና ራቲ አማንታይር ገደብደኒ ከምብያለ እስኒ ከምበርባ ደሩፊ ከሰኒ ነጋብየ ከና ቡረራ ከምፍሩ አማ ወለበተየ ጋፈተኒቱ ገምብራቲና ማኩማስኪ ጋጋፊ መነከይሳ ከየ ከነካ አብሌ ምትሞ ዩኤንኢ ፊ ኤዩ ከና ራኮሲና ማይብስታ ሚዲያ ለፊ ህምተን ከና ጣላያዳን ለ በክሲፍተኒ ጀረከና ፍርተኒ ራኩ ጋጋምኒ ቢየከና ኩፋቲን ቢየከና ሐማታ ዴሜራ ቢየከና በራሩ እጅነው ከኘኑት ከና ለኖራስ ከወለበታኒ ከና የተኒ በክሲፍተኒ አከሳኒ ኢንተርፌር ጎደኒለ መሐመም ዴምተኒ ሰጀት እሺ ተላለከም ነው የቀረሰው ጋፊ ኮንቶ ኮፋን
mana murti amaru yaro to kananda ke mai gara salale kana yasi waka sadita mo le kan tu e firi sama si mana murti mana supreme power court mo bari dakki amma ambo ku ta jamu wasi ki sa ta ganna mani murti aja ju da da wala kasila mani murti inda isa polisi inda isu ke wei do to ko je dire ko wa kan ni da yaro la ma sadi Orang makan bot ini kan mereka pisah ni. Mana murti kita pisah? Polisi minta pisah juga. Amo tu mana lagi? Kansas pisah ni. Kenya sama. Nampak Anwar Sali je dah diharapkan tu. Makalai pun minta Kenya lah. Menda muzik lah uji put pulang mereka. Dosa nanti. Amo ini juara fahy kawan jette tu. Dia pun sakar suri hal tertentu. Jadi juara ini kawan dia mereka. Kalau dia mesti juara ini kawan dia. Dia ni pun jadi mahu. Garva, hamba monas mana lagi? Kadis sudah ni. Garva tu kongresi kejadian yang muncul afiat tu, ane ilah mana aku nama maklai kau kita kejadian matre, korang itu garis ada yang siapa ni? Bukan kami lo apa nama jenah ni? Garva mana aku tu jalan ini? Akan fake kau dah sikit pura. Hamba monas tu mana lagi? Mana mesti itu monya? Mana beliau? Walau kasih apa pun tu kita mah garu kejanya sahaja, orang bawa sahaja. Mana mesti mahal? Wasilah ini apa karena hamba motor manis segurih buruti, hamba faham jenis buruh duduti, hamba mal tahu ti, gak fajar jira, media ti si majira, ibsa kenyang kesanis kenyang ti ibsa jira, hujan kenyang, jorok motor mal jorok tu kodok kodok tu kodok sana, malivi segala tahu ni tahu ti, jalan from mal kan. Mungkin tu tiap orang bawa tu, tapi kayaknya ada negara kerja, jangan kau lihat kalau kesan dalam Malaysia negara kerja ni usah ini. Ya ramai ye orang orang lefi, mungkin ada tenar di makalah kesan kecuali ni. Misalnya ni kalau macam tu, sebenarnya tu bukan macam ni. Orang orang mana kita majuru, negara majuru, ajar majuru, malam macam ni ada, malam nak kerja sekarang. Tahu ni dengan ni, ya alat tu lagi tu. Jangan kata sih kan mah, kalau kesan kan. Toko kafe, kalau naga pun harus naga datu saja tu. Walaupun abis hari kamu ada tu, di kamu ni koda naga punya kanau mungkin seperti si, ada tu. Kafe jatuh rumah dah jalan mungkin seperti tu. Filem nak kisah, motor kita ni walau mabah ni filem nak kisah. Berada. Toko orang Malaysia ni mubasa. Lama mana sila koda terbuka ni orang Rosi filem nak kisah kencang. Kuni lama no tuh dana, fira nama nanti kau bawa kenyang demne, sama kenyang hirufi, hati le kenyang, hirufi male muangkan demne tu, fira nak kesal. Sacrifice itu kami dia tu, berikan ini, berikan mereka, affirmation ini, harga tadi itu. Itu masa bicara kerjaan tu, santuy mari bawa orang cikin disiplin cari jalan, kata suri, terus jiran tadi, amas turun jalan, jalan yang mana tu mana, jadi dana itu. Faktor orang mau cuma kesal, berkuma. Jadi kita mahu sama-sama nak dari orang orang ni, malah tesis ni malah itu kalau orang yang berlawanan itu, kalau cuma garut sana, itu kapsan orang lain ambil jero, itu orang nikah ni mahu pulau jadi mahu tu kita kunjung najis ni, akak falan nak kesal kalau kita malah jero, falan nak kesal kalau sambil kerja sendiri mama, hati lembaga kerja sendiri mama, karena mu in boru jadi kesal, difahamkan itu, ya karena kami tiba yang lama. Misalnya kami kat dua mal dua kali, nanti kami cakap tu dua. Warna-warni pun sih, warna adunya sih warna lain. Amis betul sih, makan itu kosi kono. Ocha saja, di santu bas. Kerana apa? Misalnya kerana ofi, mulai tu dua, bawa tu tak ada kerana ofi, kerana bahaya media macam tu, teknologi macam tu, malam macam tu ni. Saya sih buat tu nuras, na walau bina, na diri tanya, kau nanti, na kerana rakoh sama Kenya, rakoh Kenya. Awal nanya contoh, lupi segala itu si kasera, lupi ni, nanti kalau ini sesiapa ni muka jinak karena bayar sini, jadi wara komisi nanti pun nak kosa kajurut tisu, ni aku nanti sana je kosa kasunan dah. Wari. Walau betul usaha tu, la murtesa,
ማን ወደ ሞት ማስከን ወዴ ቡካ የሮሚ ተቹ ብረገር ነው ሎጂካራገኛ ሙመጋበና አመተውደ ወታውዲ ደሰምም ነገኛ እየገኝ እጥቡና ኦሌ ሙሌ ዛንስ ቡሪሳኒ ሳካ ኦሌ ሙሌ ቡሪሳኒ ሳኒስ ከሁጨን ካባጂ አከመጂራን ካረክት ዲዳኒ ኦሌ ሙሌ ቡሪሳኒ ማልሳኒሲ ሙመዳ ሙመዳ ቤፈናይ እዛ ያከራይ እየገኝ እጥቡና አባረንዴኝ ሞ አላስ ከሳሲ ኢባካ መሐመድላ ኢባካ ጎዳን የምትሪታዴ ያደገኝ ነበርሲዳ አሞማ ዋምብየ ከና ሞ አመ ፕሬዝዳንት የአሜሪካ ዲ የማማሊቲ ሙንዱ ከሰቲ ወልን ፍቲና ወልን ጌሲና ወልን መንቻሲና ቢያበልስተኒን በዲና አራራማ ቢይከስና ጋር ከተገኘው ፕሬዝዳንት የአሜሪካ ታየማው ደረጃ ካጅሉት ከመሩበታ ጋወል ሲና ዱቢያንጎ ከነቱ ወንጂታ ቢሽትሩ ረክሳ ይላጀቹ ኮቲ አና ማለ አምም ነገኛ ትሌ ማትሌ ዱቢኒ ቲበለ ፊፋ ዲፊሽነ ለደለ ካዘራ መሰናቻለ ወንቲ በርባክሳኒ ማሊ ብራኮገኛ ዶሸኔኒ ሙሸኔ ወርቦቱ ባንጂሩሲ ኢዳታኖ ሮሞ ጋፒ ማሊ ጋፈቴ በሰነገለ ማሊብ ቡሱነ ኬስ ዴማጅራ ቡሱኑ በርተው በርባዴ ነው ቡሱነ ኬስ ማሊብ ገላ ማሊብ ገለ ጋፒኖ ሮሞ ጋሽን ተማዴ ማቱሬ ማሊብ ዴዱ ኡዲዴ ኦቶ ጋፒስ ጋፒሱ ዴቤጅራ ተኩም ማ ቡሱነ ነ ቢነሰ ቢት ባር ቢነሰ ጅንጅራ ቹ ቡሱነ ቲ ራኮር ማጅራ ተደረኩ ማሊብ ዴመኒ እና ከዚህ ኩኒ ዋኑ ረኪሴ ገባ አማ መከላል ተሬ ዲላማ ሐሞ ማቲት ዴመሜ አስማዳ በርጋገቤ ጀሉ ግንደበረት ጅባት ሮሙዱሩ አመደም ዶሎ ከሲ አራ ካስካሳላሌ ከና አማበር ባሞት ዲቲ ከቤ እንደዋቱ አቦቴ ማሊ ማሊ ዳከቤ ራሳ ከቦ ኩዩ ሳተው ማሊ ከቤ ደርቤ ወለንቺቲ ማሊ ከቤ ዳከሙ ገሪቦይ ገራቡ ገራቡ ጂ ገራባ ኮሮና ገራማሊ ራኮባል አቱ ሰማከኛ ኡፋጂ ሳይናቴ ብቻ ምደከ አማኑ ጂፍ ኢንፎርሜሽን ትከምኑ ኢሳይናቴ ተቆሳኝ ነው ዶባዬ ትባል ወጣደ እንደ ወልዩ ቢል ምሎል ነው ዋዴ ሰለከኝ ደ ኮሚኑት ኡፋጅራ ኑካራራ ኑጎራ ኡፋጅራ ካራራ ኑጎራ ወንጀለኒ ጉያ ሞቱማት ሙልቻ አልካን ጀራቱ ሙልቻ ሞየረ ካራ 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 ታዩ አከሲያ ጉያ ሞቱማት ሰበራ ፍቀታ አልካን ሞሳን ፍቀታ ዋላ ከሲሊ ባዬ ደማ ሰም ረከቴ ela lukojeru sa fanoromoti adawu sanyinge amatorbat lakabetu yakatu kunamnojete wali kakata yakki yakakata nojete alisanen mana malena ya karasana gumani sode wato kotokoma ambas karatu fagiro romot hamma abange hadage o boletike o boleseke ilmage lakabetu namido kujakajira nan fidi ቢሉባናን አማናምጂ ያሰላለ የሱን ከለትሎ ለልማት ጫካ ፍሪና ቢሉላ ደብያ ያም ቦሶና ገለት ያ አውይ ባዴ ቦሶና ገለ ማርጉደ ቱት ቢዳ አቆረ ፍሉዳ ወዱ አይባለ ኦ ሙሙ ማንያ ከገነት ማለት ጀረንጀ ወይቱ ራኮባል አጅራ ሰማከኛ ጉባት ለገነብረት ቲ ማትፈ አባባ ሀለማና ፈባማና ጆለ ማለ ዳይማ አፋሉ ከንራዷ ገደ አባማ እንት ጆለ ከነማ ሰምና ጉዲስ ይጀረኒ ፌስቡክ ይቁባት ሆፕ ዲሰርቪ ተከለ ከራሜ ታሮዲ ከነ ማና ዳበርጋ ከና ነምኒ ነይ ከነ እናሩሙ ለዳታሚ ይከነ ለዳታ ዞሩ ለወር ካውያ ጂኖ አለርሲ ለዳታሚ አልከተ ጉና ወርደር ከዋቱ ከቦተሪ ሰቦተሪ ና አሪ ወርወታ ወታደር ይኩኒ ከናሪ ቲቦ ኢሹኖ መሰልከተ ካላባገኒ ደ ቢደረላተ ቢሻርገኒ ደ ማርገኒ ደ ይሬ ተሰጥቶ ማለ ወረ ጫካ ወርዶት ይዶዛ ነገር ነገ እሰጥ ይሳብ ማነብ ባየኝ ሮጀቻል ዶባየቲ ወለ ራፈቃዱ ይዶተ ኮተኮቲ ሞድሮሪ ሶደ ያረፈን ግዴ ኩቻል እሰ አገር ሲሳጅ ነው ማለ ሰንራን ግታ ለራማ ሄደተ ጫካ ናቸው አጅሩ እና ቦቶማን ወይ ከቤ ወይ ነጀሴ ሮባየ ነገር ሲሰጥ ወጥቶ ኩቻል ወይ ወደ ማለ ይዛከና ሰምኒ ከኛ ራቆባል አከይሰብ ይላል ሰምኒ ከኛ ጄቁም ሰደቀ ከይሰጋለ ቡቃጅ አላማ
ገረገናት ደም ነምቲ በረነቆ ተጆባት በረገኔ ወርሆም ይሎነ ሸንታው ቢደና ማለላታ ትግራይ ይሁን ቢደናላችሁ እንደደውኔ አንተን ተደማጅራን ከታጅራሲ ግለ አማ አከጅሩ ከተንት ቆል ገነኑ ፈይ ገረቆናት ደምና ሰንኩ ማንታ ላዱኛ ከነ ከሰበለ ትንቲ ፈላ ሳንጋን ከመባለ ወንቱ በያፈረጂ ኛቻ ፎኒ በየከኛትሞ ሳንጋን ከመባለሙ ቆናት አማውናት ኢንዲያማ ሜማ ማንደም ለማንም ለማን ቆታጂ አባሪል ሞፊት ቆታጂ ከረጃ ማጥሩ ባልያ ነበር ማጥሩ ከረጃ ማ ዲፌንስ ጂኒ ከሰንቲ ለምን ነው ማለት ና ቆተ እኔ ቪኤቲ ወሳደው እኔ ሞቱማን ካራባየ ማልሳደው ማልሳደው ለምን እዶ ከነጥይታ ካነገኝ ሰሚብ የከቤ የከናጂ ቆተ ዱቢቲ በለፊይ ሲደለፊ ለላ ዱቢራን የሮማ የምዛን ኮኩ ፋንትስካሲ ቡዳኔ ይሁን ቡዳኔ 4 ኪሎ ነው ማቀለ ሞለቹ አቲ ያዘተኛ ነው ይሄውን ይሁዳ አቆብ ያከናል ይሄ ራቋበጂ ሳከለሳስ ቤ አንዮቴ ማለዳ ነው መትለዳ ዋን ትሪሚቲ የቹቆ ዲዋ ቲበለፊ ዲዋ ወያኔ ዲዋ ማዱዋ ናው ጀነው ትሬ መተየ አማራ ኮምቢያካና ቢየባላጀረም ጀነው ተራ ትብላይ ትደለኒ ኤኑ ዳራኮ ኮባላከራ ዲዋ ተንቲ ኩፋይ ካራቢሲ ገለየመኑቲ ቢላታ ጋራ ሳተው ጋከና ሳተው ወለካ ሳተው ሬሳ ሳተው ወለጄሱ ማጣቶ ኮምቢያ ኬኛ ረኮ ሲያሳ አኮ ሲያሳ ገረሞ ሲያሳ ነው ሁሉ ረጅና ካናፊ ከመገዳደር ፖለቲካ ወደ መደራደር ፖለቲካ ተርካንፈቹ ሁሉ ረጅና የሮሉ ጉሳት ገበም እንደኝ ወልፍታቱ እኮኑ ለፈከረ አስቲ ቢወራ ነው ዶ አልስላሴ ማማው ማለት ነው ማዘምር ይትፈንስ ካፕሶሮ ሞቲ አስዋዲ ወራ ነው ያለ ማለት ነው የሮሰና ገበ ይራልታ ደሴ ብሩ ፈይከበ ባህራሪት ባሬት አርሲት ወለገት ጆሽ ባየት ናማት ቃቢት አናንከን አቀስቀሉ ከጋር ጋር ቢሙዴ ያኝ ወጥመረከተው ትደይሳል ካናዳ የሚሳቲ ከረሞ ደሶ ከንደንዳሙ ማሪብያቲ አረዱ ዋቱ ቢየከና ያዳ ቢየከና አማናማዳ ቢየከና ቼሱን ደንዳ አናቱ ዱዋ ማሊ ደንደረሙ አቀበቱ አኮኬና ማሪና ናይከን ወጋ ቢብ ብራ ያቹባት ለላ ጀራን ዝጋ ካራኮክ ደስ ይላል ለላ ጀራና ዋን ዶኩም ሙባራ ሲያሰከ የት ካራፖለቲካል ሳይንስ ይመረ ትሪካ ነው ሲናሪዮ የ ጋር አሲካኔ ዋናና ጉባካኔ ገራፉ ብራት ማልቱ ተውደንዳ ማልቱ ተውደንዳ ይያካ ለከሰት ዋጣ ተውደንዳ ቶኮፋ አቁመዘ ወሬ ተኮ ተኮ ጀተሪ ሞቱማና አንጎረጂ ቡኩኒ ይሁንና መከቡካና ካበኘ ቢያ መከቡካና ሰራዊት ቢያ ማጀሉ ካና ሁንና ከነከበት ሞየ የሮዳኒ ዳግኒስ ወጋብረቱ ጎብልቼራ ያዴ አዳዊ ተኮ ፈንድ ወጋሪ ደሚ ተኮ ጎብልቼራ ንዚግናኒ ሞማ ወጋፉ ቡቻጅራ ወጎ ተውራዛ ሞየ ትደበለቹ ደንዳ ዲናቶሳ ዲናኮ ወረጂ ሞየ ሁንደከኛውካ ሰይቹ ዶክ ለማፋ ሞከን ተውድ እንደው ወሪ ሞቱማ ከና ሞርመኒ ወራ ዮሐና ተጅብቱ ሳተው ወሪ ማሊ ሳተው ወሪ ለታ ወርሚያ ሳተው ማሊ ሳተው ወደቁኒ ወላንቱ ማርገተኒ ሲያሰብ የከታች ይረኒ ቢየከና ሲያሰብ ራቲን ኢምቡቺነሪ ዴሙት ዴሙደና ሰዲ ሰመለዝ ይሩዋን ስታግኔሽን ማበስበስ ይረኒ የፖለቲካ ማውበስ በስ ይገጥማል ሲቶጀሩ ድረ ቶርቶሩ ሲያዝም ያደረ ቶርቶሬት መስታግናቲ ነው ማምባን ፊኑ ቶጀቱ ሀፎ ዶማጉባት አደራና ቢሉና ነጋ ዶማጉባት ቢይሁን ዲጋው ደንስ ንጉዘላ ባሊሳ ቆት ይይካ ዲጋ ራሽያኒ ሲ ኦቶ ኑክሌር ማይ ዋት ሳንዲሽ ኑክሌር በበ ኑክሌር መሳራ ባጀር ወገራ ለሻውቶ ባቱ አዱኛ ጋር ሁነት ይመለስ ወቶ ከብዱ
ቁጥ ወደ አባቴላ ልብ ይራሻ ራቁደሽ ቢይቁደሽን ከሳ በየቱ ቁደሳ ይጆ ያደና ቢይቁን ደረጃ ገብተስ ደውም ደነስ አባስ ቦሩስ ኢፍታሪስ ጃማስ ያስ ነው ገለጥ ሲያሳ ከነ ደረጃት ከመገዳደል ፖለቲካ ወደ መደራት ነው መደራት ብቻ ነው ሰይ እሺ ከነ በይክክሊ አፋን ኦሮሞቲ ማፋዳ ማሪፋትስ በፖለቲካ ሳይንስ ይሆናል የሚል ሲናሪዮ ምን ነገር አለ ወደፊቱ ከዛሬ በዛሬ ላይ ተመስተ ነገ ተነጉዳ ምን ይሆናል ምን ሊፈጠር ይችላል የሚለው አራት ነገሮች አንደኛው አሁን ስልጣን ያለው መንግስት አሁን ያለውን የሀገሪቱ ሀብት ሆነ ጉልበት ይዘው ማሸነፍ ጠላቶቹን ማሸነፍ እኛን ችግሩ ምንድነው ማፈም መቻል ለተወሰነ ጊዜ ህዋት 27 ዓመት ደርግ 17 ዓመት እንደገዛ መግዛት መቻል ከዛ ሁለተኛው ይሆናል ደግሞ ሊሆን የሚችለው ታዳጊዎቹ ትግራይ ይሁን ኦሮሚያ ይሁን በቤኒሻንጉል የሚኖሩ ታዳጊዎቹ አሸንፈው አዲስ ፖለቲካ ለዚህ ሀገር ማምጣት መቻል ያለ መቻል ሶስተኛ ደግሞ መለስ መበዝበዝ የሚለው የፖለቲካ መበዝበዝ የዚህ ሀገር ፖለቲካ ለተወሰነ ጊዜ መበዝበዙ መቀጠልና የረባ ነገርም ሳንሰራ ፕሮብሊ የሞትና የህይወት መሀል ስንደጋገድ መኖር መጨረሻ ላይ የዚህ ሀገር የመበተን አደጋ ሊገጥም ይችላል። ይሄ ወዘላቢያ እንዴት እንደተበተነች ዓለምን በፈለገች ሰዓት ማጥፋት የምትችለው ራሽያው ሶቪየት ህብረት የሚባለው ነፍሷን ይማርና ያ ሁሉ አቶሚክ መሳሪያ የታጠቀ ኃይል እያየ ነው የተበተነች እና ወደ 15 ሀገር የተለወጠችው። ስለዚህ እናንተ ጋዜጠኞችም እንደ ቀልድ ተቃዋሚ ምስኪን ተቃዋሚ ብቻ መጠየቅ ሳይሆን ሁላችንም የምንጠያየቅበት ዘመን ነው። ኢትዮጵያ የሚባለውን እንፈልጋለን። ፍላጎታችን ኢትዮጵያ ብሎ እንድትኖር እንድትቀጥል የምንፈልግ ከሆነ ሀገሪቷ እጅግ በጣም አደገኛ የሆነ መስቀለኛ መንገድ ላይ ደርሳለች። ለመታደግ የሚቻለው ሁሉም የፖለቲካ ኃይሎች ጉዳዩ ያገባናል የሚሉ ፖለቲካ ኃይሎች ካላዳኗት በስተቀር ይሄ የመጨረሻ የመበተን አደጋም ሊመጣ ይችላል። ስለዚህ ከነዚህ አራቱ አንዱ ሊሆን ይችላል። ዞሮ ዞሮ ግን የተሻለ እንዲሆን መመኘትን፣ መስራትን፣ አስተዋጽኦ ማድረግን ከጋዜጠኞችም ይጠበቃል፣ ከፖለቲካ ኃይሎችም ይጠበቃል። ተቃዋሚም ማለት ነው። አራት ኪሎ ላይ ካለው መንግስትም ይጠበቃል፣ ጫካ ካሉትም ሰዎች ይጠበቃል። በዚህ መንገድ ብንቀሳቀስ ይሻላል። እግዚአብሔር ይስጥልኝ።